እንግዲህ የእርቅ ማድ የሬዲዮ ፕሮግራማችን ተጀምሯል እስከ 11 ሰዓት ድረስ አብራችሁን ከዘለቃችሁ አቶ ቸርነት በላይን እዚ ስቱዲዮስ ጋብዣለሁ ከአቶ ቸርነት ጋራ ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ አቶ ቸርነትን በጣም በርካታ ሰዎች ሲጠሩት ቸሬ ይሉታል ስለዚህ ቸሬ በሚለው እየተግባባን እንሄዳለን እንኳን ደህና መጣ እንኳን ዛሬ እንግዲህ እስከ 11 ሰዓት ድረስ አብረን እንቆያለን በርካታ ሐሳቦችን በርካታ ጉዳዮችን ያነሳን ነው የምንቀጥለው ስለዚህ ስለመጣህ በጣም ደስ ብሎናል በርካታ አድማጮችም እንግዲህ ባንተ ካንተ ጋር በመናነሳቸው የጉዳዮች ላይ ብዙ ትምህርቶችን እንደሚያገኙ እናምናለን በቀጥታ ወደ ጉዳይ ልግባ ከአቶ ቸሬ ጋራ ቸሬ ልበለ ምክንያቱም ግድ ይለኛል አርባ እንግዲህ አርባዎቹ መጀመሪያ ላይ ነው እድሜ ወጣት ነው ስታዩት እስቲ ማይኩን ቴክኒሻናችን ትንሽ ማይኩን ጠጋ አድርገው እያለ ስለሆነ አዎ በጣም ጥሩ በቃ በደንብ አዎ ስለዚህ ጥሩ በደንብ እየተሰማን እንድንሄድ ነው እንዴት ልግለጽላችሁ መሰላችሁ በጣም እድሜው ሲቀጥል ያገባበት የቆየበት ትዳር ላይ የቆየበት ዘመን ያሉት ልጆች ሲሰማ መጀመሪያ በጣም ደንግጬ ነበርና እርግጠኛ ነኝ አልኩት እንደውም አለኝ አንዳንድ ሰዎች ወዳጆቼ እንዴት ነው አገባው ይሉኛል አግብቻለሁ ያልኩኝ አወራቻለሁ ይላልና አሁን በቅርብ ያገባ ነው የሚመስለው አቋሙ ስትመለከቱት ነገር ግን 21 አመት በትዳር ቆይቷል የአምስት ልጆች አባት ነው ይሄንን በማወራበት ጊዜ ቴክኒሻናችን ገርሞ ተራሱን እየነቀነቀ ነውና እንዴት ሊሆን ይችላል ነው የሚመስለው ከቸሬ ጋራ ጥሩ ጊዜ እንቆያለን የአምስት ልጆች አባትና እንዲሁም ደግሞ 21 አመት በትዳር ቆይቷል ረጅም አመት ነው በስንት አመት ነው ያገባው እኔ 22 አካባቢ ቀውደ ትዳር ገባ ስለዚህ እድሜን ገምት ከተባለ ወደ 43 ነው እርግጠኛ ነኝ ሰዎች ሲሉ ግን 30 አመት 33 አመት ምናምን ይሉ አይደል እኔ እድሜንም ብለው 20 22 ነው ብለው ትክክል መኖር ከጀመርኩ በኋላ ነው እድሜ ኤግዛክትሊ ያስመስላልም እንደዛ ብትልም ራሱ እንደዛ ነው የምትመስለው አሁን አቋምን ስትመለከተው እሱ ነው አገባ ይሉኛል ለበቴ አረፍክ ጥሩ ጊዜ አግብተሃል ካገባ 21 አመት ገር ሆኖ አለ በጣም ደስ ይላል እስኪ እንደው ቸሬ አንዳንድ ነገሮችን እናውራ የእርቅ ማድ የሬዲዮ ፕሮግራም በጣም በርካታ ሰዎች በዚህ ፕሮግራም ላይ እየተጣሉ ጋብቻ ውስጥ ግጭት እየተፈጠረ ቤተሰብ ውስጥ ግጭት እየተፈጠረ የምናሳርቅበት የሬዲዮ ፕሮግራም ነው ግን ትዳርን ስንመለከተው ደግሞ ግጭት ብቻ ይበዛበት አይደለም ትዳር ደግሞ ሌላ ገጽታ አለው ሌላ ሰላም ሌላ አረፍት ምንወስድበት ሌላ የምናርፍበት ደግሞ ቦታም ነው በመሰረቱ ሙሉ በሙሉ የምናርፍበት ቦታ ነው ግን ሰዎች በተለያየ ምክንያት የግጭት ፕሮግራም እንዳይመስላቸውና ትዳር እይታው ግጭት ብቻ እንዳይመስለው ነው በወር አንድ ጊዜ የተሳካ ትዳር ያላቸውን ሰዎችን እንጋብዛለን በዚህ በስቱዲዮአችንና እንግዲህ የዚህ የጥቅምት ወር የተሳካው ትዳር ብለን ደግሞ ያንተን ትዳር ልንፈትሽ ነው አብረን በሁለት ሰዓት ውስጥ ስንቆይ እንያወራ እንሄዳለን ቅድመ ጋብቻ ላይ እናወራ ጥሩ እንዴት ነበር ያንተን ህይወት ጋብቻ ላይ ያለው ቅድመ ጋብቻ ላይ ያለውን ጉዳይ እናንሳና አብረን እንግዲህ ያንተ ምት አስተሳሰብህን በትዳር ላይ ያለን አመለካከት እምነትን የራስ እምነት አለና በትዳር ላይ እሱን ነገር እናውራ እኔ ዝም ብላለሁ አንተ ትቀጠላለህ ቴንክ ዩ በጣም እንግዲህ እንዳልከኝ ምንድነው ትዳርን ጣፋጭም መራራም አይደለም ትዳር ጣፋጭም መራራም የሚያደርገው ነዋሪው ዋው ትዳሩን ተቀብሎት የሚኖረው ሰው ጣፋጭም ማረግ ይችላል መራራም ማረግ ይችላል በራሱ ጣፋጭ አይደለም በራሱ መራራ አይደለም ስለዚህ ትዳርን ጣፋጭም መራራም የሚያደርገው ሰው ይሁን እኔ ይሄንን ነው ማምነው የመጀመሪያዎቹ ያገባውባቸው ለ3 እና 4 አመቶች ኮንፊዥን ውስጥ ከብቼ ነበር እኔ ግንቱም ገብቶኝ አይደለም ያገባው ስለመወዳት ብቻ ጓደኛዬ ስለነበረች ብቻ ያገባት የኔ ጓደኛ ስለሆነች ስለመወዳት ስለማፈቅራት እሷም እንደዚሁ ስለነበርን ያው የነበረው የፍቅር አብሮ አብሮነት ምናምን በጣም በቃ አስደስቶን ወደሚቀጥለው ነገር ልንሄድ ስናስብ በፍቅር ነው የገባን ከገባን በኋላ ግን ከባድ ምክንያቱም በፍቅር ላይ ወይ አሁን አለው ሙቀት ላይ ተነስተም ትይዘው ነገር አይደለም እኔ የተማርኩት ነገር አለ ትልቁ መጽሐፍ ለአንድ ምሳሌ መጽሐፍ ቅዱስ አንብቤያለሁ ምሳሌ 19 ላይ ነፍስ ያለው ቀጥቶን ዘንድ መልካም አይደለም ይላል ነፍስ ያለው ቀጥቶን ዘንድ መልካም አይደለም እግሩን የሚያፈጥን ሰው ከመንገድ ይስታል ከምን ውጪ ከውቀት ውጪ ስለ አንድ ነገር መረጃ ሳይዝ እርምጃም የሚወስድ ሰው ከመንገድ ይስታል ከዛስ ከመንገድ መሳቱ ብቻ አይደለም
ከመንገድ ይስታል ከዛ በኋላ ከመንገድ ከሳተ በኋላ በእግዚአብሔር ልቡ ይቆጣል ይላል። ስንፍናው መንገዱን ታጣመበታለች ስለተጣመበት በዛ ስንፍና የመጣበትን ውጤት ይዞ እኔ ምን አርጌ ነው እዚህ ውስጥ የከተትከኝ አምላክ ብሎ ደግሞ ያግረመረ። ስለዚህ ጋብቻ ወቀት ይፈልጋል ነው? ያስ ኦፍ ኮርስ ምንም ጥያቄ የለው። ዛሬ ምንም ማያድገው የመኪና መንዳት ውቀት እንኳን መኪና መንዳት የሚያድግ ውቀት አይደለም። አንድ ሄድክ መንጃ ፈቃድ ትምህርት ቤት ተምረህ ነው እንጂ መንጃ ፈቃድ እድሜ 50 60 70 ስለሆነ መንዳት አትችልም። መኪና ለመንዳት ቃሊቲ ሄደ መንጃ ፈቃድ ትምህርት ቤት ሄደ ዋው የነዳው ነው እኮ መኪና ልቆ እንደሱ ነው ትዛይለ ምን እንዴት ነው የምነዳው እስቲ አካባቢ በዚህ ጃም ውስጥ ይበቃ በፍጹም መቼም መንዳ አይመስልም። መኪና መንዳት ምናምን ሁሉ ጊዜ አሜዚንግ ነው ለኔ ግን ወቀቱ ነው። እኔ ልጅ ወኘ ተዚለኛል የጅቡቲ ሹፌርኛ ሰፈር ተሳቢ መኪና ይዞ ይመጣል የጫነ ተሳቢ እስከ ሰልና ምናም ያወርዳል ሰፈር ውስጥና የመርካቶ ልጅ ነህ? አዎ መርካቶ ነው ተወልጅ ያው አዲስ ከተማ ካይ ነው ተወለድኩት ግን የኖርኩት መርካቶ ነው። እና ልጅ ወኘ ሳይው ቀጭን ሰውዬ ትልቅ ተሳቢ መኪና ይዞ መጥቶ ሲጋራውን ያጨሰ ወርዶ አወርዱት ከሰልውና ምንም ግን ብትን እኮ ያለ ሰው ቺሎቲ ይሄንን ያክል መኪና ከጅቡቲ ያመጣው የልጅነት ማይንዴ እንደሱ ነው የሚያስበው። እንዴት ቻለው? ለካ ሰውየው ተሸክሞት አይደል ትክክል። ሰውየውን ጎማውን ብቻ ይዘ ከጅቡቲ አይደለም ከቤታቸው አስፓልት አውጣ ብትለው ያወጣው የለም ሰውየው ወረደ ያልቋል። ግን ትልቁን ተሳቢ ስንትና ስንት ጎማ ያለውን መኪና የነዳው ይዞት ይመጣል። የነዳው ይዞት የመጣው በእውቀት ትልቁን መኪና የነዳው መጀመሪያ ተምሮን እንጂ መኪናውን ተሸክሞት አይደለም የመጣው። ሊያቃቸው የሚገቡ ቴክኒካል ይሆኑ ዋና ዋና ነገሮች ላይ ይዙ ግድ ነው ግድ ነው። ዛሬ ያለው ሙቀት ዛሬ ያለው ጨዋታ ዛሬ ያለው መፈላለግ ዛሬ ያለው ጥሩ ስሜት ይዘህ ገብተህ እንዴት ታረጋዋል? እንዴ እኔ አንድ አዲስ መኪና ገዝተህ ምን ጃ መንዳት ለማይችል ሰው ብትሰጠው ምን ትረብ ያደርግ? ነገ ጠዋት ያሰፋ መስገቡ ዜና ነው። ኤግዛክትሊ ገለበጠ ይላል እግረኛ መንገድ ላይ ወጣና 6 ሰው አጠፋ ያለው ቀን። ስለዚህ ጋብቻን የሚያክል ክብር ነገር ጋብቻን የሚያክል ተቋም ሀገር የሚሰራበት ማህበረሰቡ የሚሰራበት ህዝብ የሚሰራበት ትውልድ የሚሰራበት ቤተሰብ የሚሰራበት ትልቁ ተቋም እንዴት ያለው ቀጥ ገባበታል? እንዴት ኢሞሽናሊ ዝም ብለ ተሰማኝ የሆነ ነገር ፈለኩ ብለ እንዴት ይሄን ዝም ብለ ያለህን ሙቀት አዳምጠት ገባበታል? ከባድ ነው በጣም ትልቅ ኃላፊነትን የሚጠይቅ ነው። አንተ በወቅቱ ስትገባ እንግዲህ ይሄ ዕውቀት አልነበረም። አሁን እንደው በጣም ጥሩ ሐሳብ ነው ያነሳው። ብዙ ሰዎችን እዚህ በመንጋብዝበት ጊዜ ቀድመው በትምህርት በዕውቀት ከቤተሰብ እንደወሰዷቸው ወሰዷቸው ልምዶች ይነግሩናልና ያ መልካም ነገር ነው። አንደኛው አሁን ማወቅ አለብን አንተ ሳታውቅ ገብተህ እንዴት ነበር እንደው የመጀመሪያ ጋብቻ ወቅቶችን ስታስባቸው? ከባድ ይመስለኛል። በዚህ ላይ ልጅ ነህ ያኔ ስታገባ 21 20 አካባቢ ነህ በጣም ልጅ ነህ። ስኪባከና ጫጫት የመጀመሪያዎቹ ሰሞኖች ላይ እንዳልኩ ነው ፍቅሩን ነው ገብተነው ፍቅሩን ሞቅ ነው ከዛ ሞቅ ነው ሞቅ ነው ከዛ መታየት አለ ለካ ህይወት ነው የሚቀጥል ህይወት ነው መነካካት አለ ለካ በፊት አየ በሰላም ተጣልተ ምናምን እሷም ወደ ቤት ነው ወደ ቤት ነው አሁን ተጋጭ ተዛው ተፋጠጣል ተነጋግረ ዛው ነው ያለው እንዴት ነው ይሄ ነገር አንድ ለሚደረግ ይዞርባል። ስለዚህ እሱን ነገር አንድ ላድርጎ እንዴት ከተጣላው ሰው ጋር ታርቀህ ነው የምትኖረው? ይሄ ትልቅ ነገር ነው። እኛ አላደግንም እንደዚህ አይነት ፋሚሊ አይደለም ያሳደገን። ኢንፋክት ባህላዊ ቤተሰብ ውስጥ ነው ሁላችንም ተወልደን ያደግነው አብዛኞቻችን ኢትዮጵያ ሰዎች አናቅም። ሲበሳጭ አባት እናቱን ወይ ሚስቱን በቦክስ ይመታት ነው የምናውቀው። ወይ እንደዛ ነው የምታደርገው ወይ ደግሞ አፍረሰው ነው የምትሄደው። ምንም መረጃ ከሌለ እንዴት ሃንድል እንደሚደረግ ሜሬጅ እንዴት እንደሚያዝ ወቀቱ ከሌለ ከባድ ነበር የሚሆነው። እና እኔ የመጀመሪያዎቹ ግዚያቶች ከባድ ነበር ማለት ከሚስቴካ ችግር ስላለብን አይደል ወቀት ስለሚጠይቅ ነገር። እንዴት ነበር ያለፍካቸው 4 5 አመታት ማከል ላይ ልጆች መጥቷል እንግዲህ አባትነትም አለ እሱን ማያይዘን እናነሳለንና እነዚህ እነዚህ ጉዳዮች ባሉበት እንዴት አለፍካቸው? እንዲህ መሰረታ የሆነ ወቀት ሳሊዝ ግን የመጀመሪያ ወደ ጋብቻ ከመግባታችን በፊት እና ባለቤቴ ተጫወት ማለት ይሄ ልጅ ነገር እንዳይባል ድሩዬ ነበርኩ ነው ድሮ አጥፊ ነበርኩ ሌባ ሆኜ አቃለሁ አጅራት መች ሆኜ አቃለሁ አጥፊ ሱሰኛ ሆኜ አቃለሁ አመርካቶ ነው ታዲያስ አከባራችሁ ራስ ወጥተ ነው ሰው ሆንኩ። እነዚህ ነገሮች ከህይወቴ ተወግደው ጤነኛ ኑሮ መኖር ጀምሬ ምናምን ወደ ሜሬጅ የመጣው አሁን ወደዚህ ስመጣ በልጅነት ነው ብዙ ነገር የጨረስኩ። በልጅነት ሁሉ ነገር በልጅነት ነው ያለቀው። ሲድ ሜሌ ግን ወደ ሜሬጅ ሊገባ ስለ ይሄ ፍንዳታ ዝም ብሎ እንደ እንትን መስሎት ነው እንደ ድብድብ መስሎት እንደዚህ እንደሚያሳልፈው ጦርነት መስሎት ነው። አይ ትዳር ቆይታ ያላችሁ ይቀጥለው ሳምንት መንቀሮ ይወጣል ደሞ በዚህ ቲቪቱ በዚህ ይልሁ ይባል ነው።
ፋይናሊ ግኔ ከመግባቴ በፊት ግን አይምሮዬ አንድ ነገር ያስብ ነበር ጥሩ ነበር ወደ ጋብቻ ለመግባት ስናስብ እኔና ባለቤቴ ቁጭ ብለን ድሮ ይዛኔ አራዳ ህንጻ አዲስ ነበር ይሰጣ አራዳ ወሰድኳትና አራዳ ህንጻ ለፒዛ ጋብስኳት ፒዛ እየበላን እንግዲህ ወሰነናል ወደ ጋብቻ ለመሄድ እንዴት ነው አልኳት አሁን ልጆች ናቸው እየተባለ ነው ፋሚሊ እንደዚህ ያለኝ በፒዛ ማለት ወደኞች አው በፒዛ ይገባል በነገራችን ላይ ከሚስት ጋርም ታወራው ነገር ከቤት ውጪ ማካያቶ ካለበት ፒዛ ነገር ካለበት ምናምን በደምደም ይገባል ብዙ ሰው አልጋ ላይ ጭቅጭቅ ያረገው ነው የሚነጋገረው ነገር ወጣብ ያረገው ጥሩ ነው የሚያመጣው ውጤት ማለት በጣም ደስ ይላል ወጣርጊ ፒዛ ያበላው ወጣላችሁ ሀሴት ሄዳችሁ ሀሴት ካፌና ሬስቶራንት ፒዛ ያበላችሁ ጥሩ ነው እንግዲህ ከዛ ያወራን ምን አልኳት እኔ ምልሽ አሁን ልጆች ነን እንዋደዳለን ለጋብቻ ውስጥ እንገባለን ግን ግቢ ችግር ቢገጥመን ማለት የፋይናንሻሊ ክራይሲስ ውስጥ ማለት ባዶ ብንሆን የሆነ የሆነ ነገር ብንሆን እንለያያለን ብዬ ጠየቅኩት እንለያይ ማለት አዎ በጣም መሰረታዊ ጥያቄ ነው ምን ይሄን እኮ እኔ አይደለሁም እኮ አስለፈለፈኝ እግዚአብሔር ነው ይሄን ያደረገው ማለት ራሴን በራሴ አስሬ እሷንም አስሬ እንድገባ ያደረገው እሱ እግዚአብሔር ነው እነት ጠየቅኳት አንድ አመት ሁለት አመት ሶስት አመት በተከታታይ ቢቸግር ቢለበን ቢከፋ እንለያያለን ነው በፍጹም እንለያይ እርግጠኛ ነሽ አንድ አመት ችግር የለም አምስት አመት ድረስ አደረስኳት ምን ችግር የለም ትላለች ሰባት አደረስኳት ችግር የለም 10 አመት ቢቸግረን ስላት ችግር የለም በቃ ችግር የለም ካለች አሁን ችግር ራሱ መጥቶ 10 አመት ከሆነ ቢያንስ ትለምደዋለች ባትጣ ከችግር ባላወጣት ራሱ ትለምደዋለች እንዴ ደቀ እንዲሳይድ አድርገን ጨክነን ይገባል ከዛ ከባባድ ነገሮችን ያሳል ገንዘብ ነበራችሁ እንደው አሁን እኔ ትንሽ እንቀሳቀስ ነበር ግን ወደ ትዳር ልገባ አካባቢ ሁሉ ነገር ተመታከች ፍርስሱ ይወጣ በቃ ይዘን የገባ ነው በጣም ምንም ነገር ኦልሞስት ምንም ነገር በቃ ከባድ ነበር ኦሬዲ ስለወሰንኩት ብቻ ገባንበት ከዛ ከባድ ጊዜ ያለፈ ያው የኔ ትዳር ለመቆሙ ትልቅ አስተዋጽኦ አድርጋለች እናቴ በጣም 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 የቀመም የሹሮፕ ጠርሙስ ሳይቀር ጣዋጣሳ የሚያስፈልጉ እነዚህ ነገሮች ማለት እነዚህ ነገሮችን ሳታማላ በድፍረት ገባ ልትል ትችላለህ በቃ የነበረው ልጅነት አለ የነበረው ሁኔታ አለ በቃ የቦቁቱ ምንም የተሻለ ነገር ማሰብ አልችልም ማረግም ይችላል እሷን አግብቶ በሰላም ቀይወትን ሰብስቦ መኖር ነው ፋይናሊ ደጋገፈችልና ታዛ አለፈ ያካባ ሽሮ ምንም እየመጣ አዎ ወርበሬው ሽሮ ምንም ከበማቀሙ እየመጣ ነው ብቻ ይድሩ ጓደኞቼ መጣው ምን ይድሩ ባልተርብ ሰራቸው ሃኒሙን አናቀበለ የተባለናችሁ ሃኒሙን የለም የለም አሁን ነው ሃኒሙን ይሄድን ልጆቼ ግራ እየገባቸው ነው ሃኒሙን ምንም ዝኔ ታንድ አልበዛም እንዴ የታው እንዴ ዳያመስ ብሉ አዎ ከባር ነበር ያን አለፈ ከባር ታይም ማለት ነው በዛ በችግሩ ሰዓት ግን እኔ አዲስ አበባ ነው ተወልጄ ያደኩት ግን ከባድ ችግር መከራ ይሄ መከራ አይነት ታቀል ይችጋር ምናምን አፈር ድሜ ምናምን ምናምን የሚባሉት ነገሮችን ሁሉ ነው ይበላን ድራሻችንን ያጠፋው ችግሩ ግን አልፈተው እኔ ምን አመናለሁ ትዳርን ችግር ያፈርሰዋል በእያላም ዋው ዋው አመል አመል ነው የሚያፈርሰው አመል ጥሩ ነው አመል ጣባይ ትዳርን የሚያፈርሰው አመል ትዳርን የሚያፈርሰው ባህሪ ችግር እኔ ይሄው ምስክር ነው ይሄው 21 አመት ኦልሞስት 22 አመት ይመጣ እንግዲህ ከላይ ዩኒቨርሲቲ ተማሪ ሁለት ልጆች አሉኝ ታች ደግሞ ትዊንስ ልጆች አሉኝ እና ሴት ማከለ ላይ ማለች አምስተኛ ክፍል ተማሪ እነዚህ ልጆች አምስት ልጆች አሉኝ አምስት ልጆች አሉኝ እንግዲህ በነዚህ ዘመናት ሁሉ እኔ ችግር ቤቴን አላፈረሰው ከባባድ ችግር የሚባለው ኢትዮጵያዊ ሊያልፍባቸው የሚችል ከባባድ ችግሮች አልፈናል አታሻግረናል እስኪ እንደው እዚህ ጋር ያይዘን አብረን አንድ ነገር እናንሳ የፍልስፍና ምንድነው ለምሳሌ አከል ትዳርና ልጆች የሚሉን እናንሳ መጀመሪያና አባትነት በባህሪው ምንድነው ምን እንዴት ነው መገልጸው በርካታ አድማጮች እየሰሙት ነው ይሄንን ፕሮግራም ሚሊየን አድማጮች ይሰማሉ አባት ለመሆን የተዘጋጁ አባት የሆኑ ሰዎች አሉ እንደገና ባልም የሆኑ ሰዎች አሉ ባልነት አለ አባትነት አለ እስኪ ያያይዘ እንደው ብገልጽልን እንዴት ነው የምትረዳው ምንድነው አባትነት ምንድነው ልጆችን ማሳደግ ህብረት ከልጆች ጋር የሚኖረው ነገር ምንድነው ጠቅላላ አርጋ የራስን ፕሪንሲፕልም አብረን እንደው የራስን ፍልስፍና ላይ ብናወራ እኔ እንግዲህ አሁን ትዳር የሚባለው ነገር ስትገባ እንደው ቀደም በውቀት መደራጀት አለበት እኔ ሳይገባኝ ገባው ከዛ ገባኝ ሲገባኝ ነው እንደገና ወደ አንድ ነገር የመጣሁት ዋው ምንድነው የገባህ ካልከኝ የገባኝ ነገር ቆይ ትዳር የሚባለው ነገር የጀመረው ማን ነው ማን ነው የፈጠረው
ማለት ስለ አንድ ነገር ማወቅ ከፈለክ ባለቤቱ መጠየቅ አይሻለም? ትክክል ነው። አለያ ባለቤቱን ካልጠየቅ የሆኑ ሰዎች ይገምቱልሃል። የመሰላቸው ሊነግሩና የሰዎች የመሰላቸው ነገር ይዘ ወደሚቀጥለው ወደ ራስህ ነገር ትሄዳለህ መጨረሻው ነጠቁ። እኔ ትዳርን ማን የጀመረው? የትዳር ባለቤት ማን? ትዳር ኬት ላይ መጣ? ምንጩ የት ጋር? ማን ነው የትዳርን የፈጠረው? ስለዚህ ትዳር የተፈጠረው የት ጋር ነው የሚለው ነገር ጋር ስመጣ እዛ ጋር ነው ያገኘሁት እኔ የኔን መልስ ማለት ነው። ፍልስፍና ሳይሆን እውነት ባለቤቱ የተፈጠረበት ዓላማ ያንን ማወቅ ያንን መረዳት ሲችል ሰው ቤቱ ላይ መስራት ይችላል። ወደዛ ስንሄድ ትዳር ከውድቀት በኋላ የመጣ ሰው አጥያት ከሰራ በኋላ የተፈጠረ ጉዳይ አይደለም። ትዳር ሰው ችግር ውስጥ ከገባ በኋላ የመጣ ነገር አይደለም። ስለ ትዳር ሰው ሲፈጠርም ትዳር ነበር ነው በቃ ሰው ሲፈጠር በቃ ፈጠረና ዓለም ተፈጠረ በኋላ ያገኘሁት ባይብል ስለማነብ ያገኘሁት ባለቤቱን አገኘሁት ምንጩን አገኘሁት በቃ የተፈጠረበትን ዓላማ ገባኝ። ብዙ ሰዎች ስለ ትዳር የሚያስቡት ነገር አለ፣ ስለ ትዳር የሚገባቸው ነገር አለ፣ የሚገምቱት ነገር አለ። ዓለማዊ ትርጉም የሚሰጡት ሰዎች አሉ። ዓለማውያን ሰዎች ወይም ደግሞ ማለት ዓለም ላይ የሚኖሩ ሰዎች በብዛት ሰዎች ስለ ትዳር የሚያስቡት ነገር አለ። ትዳር ምንድነው ይላሉ። ትዳር መወደድን ማገኝበት፣ ደህንነትን ማገኝበት፣ በደንብ የምጠበቅበት፣ በገንዘብ በማህበራዊ ኑሮ ሁሉ የማገኝበት፣ ራሴን በእነዚህ ነገሮች ሴኩርድ ማረግበት ነው ብሎ ያስባሉ። አይደለም እንዴ ታዲያ? አይደለም እሱ አይደለም እንደሱኮ ስላልሆነ ነው አሁን ችግር እየተፈጠረ ያለው። እሱ ውስጥ ያለ ሩጫ ነው ሰዎችን ያጣመረ ያባደደ ያባደደ ወደ ቤት ይገባሉ። ከዛ በምን ይምሩት? ካፌ የነበረው ሙቀት ቤት ውስጥ የለም እኮ። ካፌ ውስጥ የነበረው እኮ መሳሳብ እኮ ቤት ውስጥ አይኖርም። ቤት ውስጥ ትገባ ስራ አለው። ያንን ስራ ሳያቁት ከገቡት አይሆን። እንደሱ አይነት ትርጉም የሰጡት ሰዎች ያንን ነገር ካጡ ይወጣሉ። ያሰቡትን ነገር ካጡት አይኖሩ። ስለዚህ የሚያስቡትን ነገር ነው መጀመሪያ ማወቅ ያለባቸው በዚህ ነገር ላይ ማለት። እስቲ አንተ ምን ታስብ ነበር? አሁን ትዳርን ሰዎች የሚያስቡት ከሆነ ወይም ማወቅ ያለባቸው ብለህ ካሰብክ ምንድነው ማወቅ ያለባቸው? ምንድነው መረዳት ያለባቸው? ስለ ትዳር ያለ ምልከታ በራሱ ምንድነው? ጋብቻን እንዴት ነው የምትመለከተው? እንደው በጥልቀት እንመልከተውና ማፍረስ ያለብን ነገር እናፍርሰው፣ መገንባት ያለብን ነገር እንገንባው። ይሄ ፕሮግራም ትልቁ ዓላማ ይሄ ነው። ትዳር እኛ እናምናለን ትዳር ኢትዮጵያ የምትባል ሀገር አለች። 95 ሚሊዮን ህዝቦች አሏት። ስለዚህ በጣም በርካታ ሰዎች አሉ። የራሱ የሆነ እንግዲህ የራሱ ፖሊሲ፣ የራሱ መንግስት፣ የራሱ አለ በቃ ኢትዮጵያ ምንላት። ግን ይሄን ሁሉ ነገር ስናስብ ትዳር መሰረት ነው ብለን ነው የምናምነው። ልክ እንደ ጀርባ አጥንት ነው። የጀርባ አጥንት መልእክት እንደ እንግዲህ አንድ ሰው የጀርባ አጥንቱ ከተመታ ከአእምሮ ወደ ሌሎች የሰውነት ክፍሎች የሚተላለፉ መልእክቶች ሊቋረጡ ይችላሉ። ሰው የጀርባ አጥንት ነው ከህዝብ ከትዳር ራሱ ለትውልድ የጀርባ አጥንት ነው። ወደ ትውልድ የሚተላለፈው ማንኛው መልእክት እሚሄደው በትዳር በኩል ወይ ትዳር መሰረት ነው ብለን ነው የምናምነው። ለዚህ ነው ትዳር ላይ ሲሪየስ ሆነን እየሰራን ያለ ነው። ይገባናል፣ ይመለከተናል ብለን ምንድን ነው የምታስበው? አሁን ትዳርን ስናስብ ጋብቻን ስናስብ እንዴት ነው የምትመለከተው? ቸሬ እኔ ጋብቻን ስመለከት እንግዲህ አሁን ከመሰረቱ ጋብቻ የኛ አይደለም ባለቤት አለው። ለምሳሌ ብዙ ጊዜ ምሳሌ በተለያዩ ቦታዎች ላይ ተቀበታል። መርከብን ክሬት ሲያደርጉት ሰዎች መርከብ ሲፈጠር የመርከብ ፈጣሪዎቹ መርከብን የፈጠሩት ሰዎች በውሃ እንዲሄድ የውሃ ህግ ነው ያለው። መኪናን የሰሩት ሰዎች የአስፓልት ላይ የሚሄድ ወይ የመንገድ ላይ የሚሄድ መርህ ነው ያለው። ራሱ የተሰራበት ስሪቱ በዛ እንዲሄድ ተደርጎ ነው የተሰራው። ትክክል። አውሮፕላን ደግሞ በአየር እንዲሄድ ተደርጎ ነው የተሰራ። ግን አውሮፕላን አንዳንዴ መሬት ላይ እናየዋለን አለ። አሁን አውሮፕላን ቦሌ ብንሄድ አለ መሬት ላይ ስላየ ነው እድ መንገድ ላይ ተገኘ እና በል ዛሬ በቦሌ መድኃኒዓለም አድርገን በቢቺቺኒ አልፈን በ22 ዞረን እዚህ እንመጣለን ብትለው ሄዳ አይሄድም። አይሆንም። ስላገኘ ነው መሬት። የመሬት ህግ አይደለም የሚመራው። አሁን ትልቁ ችግር ትዳር መሬት ላይ ስላለ መሬታዊ የሆኑ አስተሳሰቦችን ይዘን ገብተን ምንመራው አይደለም። ባለቤት አለው፣ መርህ አለው። ለምሳሌ መተው የሚባል ምን መተው ሲባል እናትና አባቱን መተው። አሁን ዓለም ላይ ያለው ችግር ምንድን ነው? ሰዎች ያልተው እንደ ሰለሜ 60 ሆኖ ይገባሉ ትዳር ውስጥ። እናት አባት አጎት አክስት ዘመድ ያክስት ልጅ ምናምን ግር ብለው ይገቡበታል። እንዴ ቤቱ ይፈነዳል። በቃ ይቻላል። በሰለሜ ግር ብለ እናት አባት
እንድሱ አይደለም ትዳር ስለ መተው ማለት ምንድነው ትዳር ምንድነው ሲባል አንድ ወንድና አንድ ሴት አንድ ቤት ውስጥ አብረው የሚኖሩበት አይደለም አብረው የሚኖሩበት አይደለም አሁን ብዙ ሰዎች ሲናገሩ ሰምቻለሁ ሲጽፉ አንብቤያለሁ የሚያስቡት ሁሉ ግዜ ለርቅም ሲቀመጡ ርቅ ርቅ ተታረቁ ለምን ተጣላለን ይሄን ያህል ግዜ አብራችሁ የልጅነት ቢስት እንዴት ተታታል ተው እንጂ አንቺም ተው አንተም ተው ተባብለው አብረው እንዲኖሩ ነው ሰዎች ነው የሚመሯቸው አብሮ መኖር ነው ወይ ትዳር አንድ መሆን ነው እንጂ ሁለቱ ነው መኖር አይደለም ቤት ውስጥ ነው ሁለቱ አንድ ሆኖ የሚኖሩበት ነው እንጂ ሁለቱ እሷም ዘመዶቿ እሱም ዘመዶቹን ሰብስቦ በጋራ ትልቅ የሆነ ተቋም ሊፈጥሩ አይደለም ይገቡት ሁለቱ አንድ ሆነው አዲስ ቤት አዲስ ቤት አዲስ ልጆች የሚፈጠር አዲስ ፋሚሊ አዲስ ባህል ያለው ማለት የራሱ የሆነ መልክ ያለው ቤት እንዲሰራ ነው ዛሬ ችግሩ ምንድነው መተው የሚባለውን ነገር እኔ በነገራችን ላይ ብዙ ሰዎች መተው ካልቻሉ ስለማግባት ማሰብ የለባቸው ምን ማለት ነው መተው ማለት ምን ማለት ነው ጥሩ ጥያቄ መተው ማለት ከቤተሰብ ጋር መጣላት አይደለም ቤተሰብንም አለመርዳት አይደለም መተው ማለት በጋብቻ ውስጥ ጣልቃ እንዳይገቡ መከልከል መስመር አልፈው በትዳር ውስጥ ወላጆች ገብተው ምንም ነገር ማድረግ እንዳይችሉ ማስመር ይችላል ወይ ማዬ ላይ አባዬ ላይ ቴቴዬ ላይ ቢቢዬ ላይ ምናም ይባሉ ሰዎችን አስምሮ መጫወት መጀመሪያ አንዳንድ ሰው ወደ ጋብቻ ሲመጣ አሁን እኛም መከራለን በጋብቻ ዙሪያ እኔ ማማከራለሁና ሰዎች ይመጣሉ እና ስጠይቅ ካንተ ጋር ምን ወርሰው አለ ወይ ብዬ ጠይቃለሁ አዎ ማለት የእህቴ ልጅ የሙት ልጅ ነው ወይ ደግሞ የዘመድ ልጅ ነው እና ለሶስት ነው የምትገቡት አው ቃየው እሷ ፈቅዳለች ችግር የለውም ይላል ይሄ ትንሽ ከባድ ነው የሚያደርገው ትዳር ነገ የሁለቱ አንድነትን የሚረብሽ የሚሆንበት ሁኔታ አለ በተቻለ መጠን ትዳር ውስጥ ባልና ሚስቶች አንድ ሆነው መኖር ከጀመሩ ከተነከሩ በኋላ አላማው ከገባቸው በኋላ በዛ ነገር ላይ ተመካክረው በጣም በጥልቀት ተወያይተው ማድረግ ያለባቸው ነገር እንጂ ትዳር ውስጥ ተጨማሪ ሰዎች ከገቡበት ተጨማሪ ሰዎች አስተያየት ከሰጡበት ተጨማሪ ሰዎች እጃቸው ከገባበት አይቆም እስቲ ዓለም ላይ ቼክ አድርግ አሁን አብዛኛው ቤት የፈረሰው ምንድነው የቤተሰብ ጣልቃ ገብነት የጓደኛ ጣልቃ ገብነት ለምን ጓደኛ ጣልቃ ገባስ ማለት እንዴ ካንቺ በፊት ነበር እኮ እሱ ኳላ ይመጣ ይሄ ወጣ ደሞ አንቺ አሁን መጥተሽ ጓደኛ ላይ ትነክር ያለሽ አብረን አፍረፈሽ ተናፈር በልተናፈር አፍ ምናምን ብሎ የሚያነሳቸው ጓደኛ ስለዚህ አፈር ያርገዋል አፈር ያርገዋል እና መሰመር አለበት መተው የሚባለው መርህ ይሄ የተጻፈ ይሄ ስለሚጣስ ሀገር እየተበተነ ይሄ ስለሚጣስ ቤት እየፈረሰ መተው ያልቻሉ ሰዎች በእናቴ ቀልድ የለም በአባቴ ቀልድ የለም የሚሉ ማለት ምክንያቱም በአባትና በእናት እውነት ነው ቀልድ የለም ግን ምን ያረጋሉ ሰው ቤት አባትና እናት በቃ አቋርጥ ሰው ቤት ነው ሰው ቤት ይሁን እኛ ስናሳድግ ልጆች አሁን ላይ ብዙ ለልጆቼም ነግራለሁ ለሌሎች ሰዎችም ወዳጆቼም ነግራለሁ ልጆች ስናሳድግ የምናሳድግበትን ምክንያት ማወቅ አለብን ኢትዮጵያዊ ቤተሰብ አያውቅም ለምን እንደሚያሳድግ ወጣቶና ደርሳ ሽምግልና ሲበት አዲ ገና አደገች ስል መጥቶ ሊጠልፍብኝ ይላል ለምን እንደሚያሳድጋ አደገስ ሊው ገና ብቅ ሲል ይሄው መጣችች ሞጭ አለፈችኝ ይላል የለው የወንዱነት ለምን እንደሚያሳድጉት ለምን እንደው ሴቷን ያሳድጉ ይሄንን ማወቅ አለበት ስናሳድግ አዲስ ፋሚሊ የሚሰሩ ነገ ሚስት የሚሆኑ ልጆች ነገ ባልም የሆኑ ሰዎች እየሰራን እንደሆነ ማወቅ አለበት ነገ ምን ለቃቸው ሰዎችን ያሳድጋል ከኛ ጋር አጣብቀን ይዛቸውና መታ በጋብቻ ወንዱን ስትወስደው የባል ዘመዶች ሚስቱን ይጠምዷታል ደረሰስን የባል እህቶች ይጠምዷታል ወንድም ጋሼ ነው ስለችብን ለዚህ እኮ ነው የባል ዘመድ ባይኑ አመድ ምናምን ብሎ ቆነቱን እኮ ነው ሰው ከባርውን ጥምድ ያረጋታል ወዲያው ስለተዳሩ ምንም እውቅና ላለመስጠት ፈቃደኝነታቸውን አይገልጡ ብዙ ጊዜ ጥላቻ የስፔሻሊ ወንድ ቤተሰብ ላይ ይሄ ችግር ይታያል መፋታት አይችል እሷን ሲናገሯት በቃ ጸባይዋ ነው ምናምን ይያለ ያስጠቁራታል እዛው ስለሱ ያለው ግን እንትን እንዲበላሽ ይሆናል መተው ይችላል ወደ ጋብቻ ከመምጣቱ በፊት ስለዚህ ጋብቻ የሚባለው ነገር ስናስብ
መሰረታዊ እውቀት ያስፈልገናል ነው የተንደረደርን ያለ ነው። ከዚህ ቀጥሎ አብረን አንድ ነጥብ እናነሳለን። በጣም ቸሬ በጣም ትልቅ ጉዳይ ነው ያነሳን ያለ ነው። በጣም ደስ ይላል መተወራበት መንገድም እኔ ተመችቶኛል። አድማጮች ሐሳብ አስተያየቶቻችሁ በ8222 ኢኤምን ካስቀደማችሁ በኋላ ላኩልን። መልክ ሰንተንስ እንደመለስ ቸሬን እንጠይቃለን። ሌሎች ጉዳዮች አሉ ለባርጉ ያወራን ያለ ነው ከቸሬ ጋር ነው። ቸሬ ስትመለከቱት 40 እንግዲህ አሁን ከተዳሩና ዘመኑ ካልኩሌት ሳረገው ወደ 42 43 አመት ወጣት ነው ጎልማሳ ነው። ነገር ግን አይመስልም ስትመለከቱት። አንድ ሁለተኛው 21 አመት በተዳር ኖሯል። አምስት ልጆች አሉት። ሁለቱ ዩኒቨርሲቲ ተማሪዎች ናቸው። አንደኛው እንደውም ተመራቂ ሳይሆን አይቀርም ቀደም ቴስ እንደሚሰራ ያወራይ ነበርና መመረቂያ ጽሑፉን ያዘጋጀ ያለ ይመስለኛል። ተመራቂ ልጅ አለውና አትገምቱም። 21 አመት በችግር በጣም በከፍተኛ ችግር የተጀመረው ትዳር ዛሬ ግን በጣም በስኬት እየመራው ያለ ከምንም ተነስተው ዛሬ ብዙ ነገሮችን እየሰራ ያለ ባለ ታሪካችን ነው ቸሬን። ስለዚህ ከቸሬ ጋራ እንቀጥላለን። የተወሰነ መልክ ሰንተን እንምጣ። እንግዲህ ቸሬ ልቀጥል ነው። ቀደም አንድ ሐሳብ አንስተልኝ ነበር ሰዎች እውቀት ሊኖራቸው ይገባል ጋብቻ ላይ እውቀት ከሌላቸው እንደው ባያገቡ ነው የሚሻለው ይያልከን ነበርና እኛም እንስማማለን። በጣም ላጫጭር ኮርሶች እንደው 1000 ብር ለሚያስከፍል ደሞዝ 2000 ብርም ለሚያስገኝ ከዛም አልፎ እንደው ባያስገኝም መኪናም ለቤት መኪናም ለመንዳት ሰዎች እውቀት ሊያገኙ ይችላሉ። ኮምፒውተር ይማራሉ ትንሽ የክፍያ ለማግኘት እውቀት ለማግኘት ሲጥሩን መለከታልና ጋብቻ ደሞ ህይወት ነው ትዳር ነው ትዳር ቀጣይ ነው ትውልድ ነው ብለናል። ለሱ ደሞ መሰረታዊ እውቀት ማግኘት አለብን በእውቀት ነው መግባት ያለብን ይያልከን ነበር። ቅድመ ጋብቻ ላይ ሰዎች መረጃ ሊኖራቸው ይገባል። አንተ መረጃ ስለሌለ ብዙ ዋጋ እንደከፈልክ ስታጫውተን ነበር። እሷን ሐሳብ አጠቃለን እንደ ወደ ሁለተኛው ነጥብ እንምጣ። ሁለተኛው ነጥብ አባትነት አለ። አባት ነህ ባል ነህ በቤትህ ባል ነህ በስራ ቦታ ላይ እንግዲህ ሐላፊ ነህ የሐላፊነት ስራ ትሰራለህ። በቤት ደግሞ አባትም ነህ ለልጆች ሚስት ደግሞ ባል ነህ። ስለዚህ ይሄ ባህሪ ይሄ ማንነት ደግሞ አለ። ይሄ ማንነት እንዴት ነው መቀጠል ያለበት እንደው ከውቀቱ ቀጥለን አብረን ብናነሳውና ሰዎች መረጃ ቢኖራቸው ጥሩ ነው በየሰላሰብኩ ነው የራስንም ልምድ ያጫውትከን እንቀጥል። እሺ ዳጊ አመሰግናለሁ። እንግዲህ ቅድም እንዳልኩት ያው ጋብቻ ውስጥ ስንገባ ይሄ የመጀመሪያው ነገር እንዳይፈርስ የሚያደርገው መተው ይችላል ወይ? ከዛ በኋላ ልጣበቅ ነው መገባው። ልጣበቅ ነው እንጂ መገባው አጠገብ ላጠገብ ልቆም አይደለም ገባ። አንድ የመሆን ህብረት አሁን ያ እንግዲህ መጣበቅ መተው ይያልን ስናስብ ስናወራ ይሄ የአካል ንክኪ ይያልን ያልን አይመስለኝም። አይደለም የአመለካከት ሐሳብ ቫልዩ ያ ለከነኝ ተሰጥቻለሁ ሁለት ሆኖ ግሬው ለሁለት አንግዲ አንድ መኪና ሁለት መሪ ይለው በቃ ተስማምተን አንዱን ልንነዳው ነው። ሁለት ደራሲ የሚጽፈው አንድ ታሪክ ነው። አንድ ታሪክ ነው ሁለት ደራሲዎች ናቸው የሚጽፈው። ገብተው የሚሰሩት ሁለቱ ናቸው ግን አንዱን ነው የሚሰሩት። አንድ ስራ አንዱን ነገር ለመጻፍ አንዱን ነገር ለማድረግ ሁለት ሆኖ ገብተው አንድ ነው ግን የሚሰሩት። ስለዚህ ትተው መምጣት ካልቻሉ ይረበሻል። አሁን እንግዲህ ካለው ከተሞክሮ ከምናየው ነገር ለምድረው ይፈርስ ቤተሰብ ገባ እናቴን ተናገረች መታስተቆጣት ደፍነት ለአንደኛው ምክንያት ነው ትክክል ነው። ሁለተኛው አለመጣበቅ ሁለት ሆኖ ማሰብ ሁለት ሰዓት ቤት ውስጥ መኖር ነው የተደበቁ አካውንቶች ናቸው። አለመጣበቅ እንደ አንድ ሰው አለማሰብ ነው። እንደ አንድ ቤተሰብ የሚስት ህመም የኔ ነው ብዬ ማላምን ከሆነ የባለ ህመም የኔ ነው ብዬ ማላምን ከሆነ የራሴ አካሌ እንደሆነች ማላምን ከሆነ ይሄንን አንድነት ይዘን ማንኖር ከሆነ መጣበቅ ማንችል ከሆነ አንድ መሆናችንን ማናቅ እና ማናምን ከሆነ ለምን ደው መንገበው ስለሞቀን መንገባበት አለም ተደ የኛ አይደለም ባለቤት አለው። ባለቤቱ እንዲነዳለት ቤቱ እንዲሰራለት ትዳር የሚባለው ነገር እንዲሄድ የፈለገበት የራሱ መንገድ አለው። እሱ መረህ ስትጥሰው እንግዲህ ይሄ ትዳር እኮ በሌለበት ዘመን ነው ይሄ የመጀመሪያው ዘፍጥረት ሁለት ላይ ነው እኮ እግዚአብሔር እናትና አባቱን ይተዋል ያለው። አዳም ከየት የመጣ እናት ነው የሚተው? የምን እናት ነው የምን አባት ነው? መርህ ነው ለኛ ነው ሰዎች ሁሉ አውቀን ቤታችን እንድንመራበት ነው። ትተን አንድ ሆነን ተጣብቀን ሁለቱም ራቆታቸው ነበሩ ይላል አይተፋፈሩም ነበር በመካከላቸው ከፍተኛ ግልጽነት ነው ያለው። በዚህ መሰረት የማይነዳ ከሆነ በዚህ መሰረት የማይያዝ ከሆነ ይፈርሳል። በዚህ መሰረት የማይያዝ ከሆነ ችግሩ ከዚህ በላይ ያባሰ ነው የሚሄደው። ዛሬ ችግሩ ምንድነው? አልተወም ስለዚህ አትንኪብኝ አልነካ አትንካብኝ ነው። ፋሚሊ ይገባል ይፈርሳል። የሰዎች አስተያየት ይገባል ይፈርሳል። የጓደኛ ነገር ይገባል ይፈርሳል። ስለዚህ ጣልቃ ገብነት ምን ነው ጉዳይም
ይሄ ነው ማለት ነው። ይሄ ነው አንደኛው ምክንያት ሊሆን ይችላል። አሁን እነት እንነጋገር። እንግዲህ በአድማጮቻችንም በየቤታቸው ሆነ ይሰሙታል። ምንድን ነው በጠበጣቸው? ምን ይረበሻቸው? አሁን የሚረበሹ የሚበጣበጡ ሰዎች ምንድን ነው ችግራቸው? እስኪ ጠይቁ። አድማጮችም ባላችሁበት ቦታ ላይ ጠይቁ። መታቋቸው በርካታ የትዳር ልምዶች አሉ፣ እውቀቶች አሉ። ከዚህ በፊት የጎረቤት፣ የጓደኛ፣ የወዳጅ፣ የራሳችሁም የአድማጮቻችን እንደው እንመልከትና ምንድን ነው ማከላችሁ የሚገባው? ከዚህ ውጪ የሚገባ ነገር ነው ነው? ከዚህ ውጪ አይደለም በቃ። ወይ ቤተሰብ ገብቷል ወይ ጓደኛ ገብቷል። የመተው የሚባለውን ስላልተው ጓደኞቼ ማልቀልድም ብላ ከትዳሯ በላይ ጓደኞቿ ሲበልጡባት ከተዳሯ በላይ ከጓደኞቿ ጋር ማምሸት ስትፈልግ በጓደኞቼ ከኋላ መተ ምትል ከሆነ ቤተሰቦቼ ለምትናገራለ ምትል ከሆነ ቤተሰቦች ጣልቃ እንዲገቡ ቤተሰብ የፈለገው ነገር እንዲያደርግ በርስን ከፍት ያምሻ ይፈጠራል። አብረን መሆን መጣበቅ ሲያቀተን ችግር ይፈጠራል። እንደ ሁለት ስናስ ለቤት ውስጥ እንደ ሁለት ስናስ እንደ ሁለት መኖር ስንጀምር ችግር ይፈጠራል። ድንበር ሊኖረው ይገባል ነው ሁሉም ነገር ተሰምሮበት ነው። እንደሱ ሲሆን ነው ግልጽነት ሲጠፋ ነው። የሚገርም ነገር አንዳንድ ሰዎች ያስገርሙኛል። ልጅን የሚያክል ነገር ወልደው ደብቀው ያገባሉ። ልጅ እኮ የሚያወራ ነው። ነገ ቆሮጦ እኮ ጋሽዬ ብሎ ሊመጣ ይችላል። አስባቦች ረብ ይባል ልጅ ወልደ ሰፈሮች ጥለው እንዴት ምንም የለኝም በሰላም ነው ብላ አፍና ጥበብ አውርት ትገባል። የሚያወራ ልጅ፣ ነገ የሚገለጥ ልጅ፣ የሚሮጥ ልጅ፣ የሚያስብ ልጅ የሚገርም ነገር ነው። ትልቅ ነገር ደብቀው የሚገቡ ሰዎች በጣም ትክክል። የነገ ፈንጅ ማለት ትክክል። አሁን በቅርብ እንደው ከቤተሰብ ጋር እየተደራደር ያለንበት አንድ ጉዳይ አለና ከስምንት ዓመት በፊት በተወለደ ህፃን ላይ ነው። ስምንት ዓመት አካባቢ ነውና አግብቷል። በቃ በሰላም አግብቶ እየኖረ ነው ያለው። እናትየው አልፈልግም ብላ ትተዋለች። ልጅቷ ግን ደረሰና አባቴ ነው አለች። በቃ አባቴ የት ነው ያለው? አንቺ አለቻት። አንቺ አባቴን ስትላስ ታስጨነቃት። እኛ ጋር መጣ ጉዳዩን ይዘን አሁን ከቤተሰብ ጋር የተደራደርንበት ያለ ጉዳይ አለ። በቃ ኑ አለ። በሰላም እንነጋገር እንጨርስ ያልንበት ያለ ጉዳይ አለ። ትክክል ነው። የተደበቀ ነገር ማውጣት ያቀ ፈንጂ አንተ ለነገ ፈንጂ ትደቅ ተቀብራለህ። ዘን በግልጽነት ነግረህ ያለውን ሪያሊቲ አሳውቀህ ያለብህ አመልካለ ነግረህ ነገ ሲገለጥ ምን ትሆናለህ? ይህንን የሚያካክል በጣም ከባባድ ነገር የሚደብቁ ሰዎች አሉ። ምን ይጠይቃል ትዳር? ይሄ አራተኛው መርህ ራቆትነት፣ ግልጽነት። ግልጽነት በሌለበት ሁኔታ ሰው ለምንድን ነው ትዳር ውስጥ የሚገባው? ትዳር ውስጥ እኮ የራስህን ሳጥን ይዘህ አትንካኝ አልነካም አንተ ቤት ክራይን ቀለብቻል እኔ የልጆች ትምህርት እና ጤፍ እችላለሁ ብለህ የምትኖርበት የደባልነት ኑሮ አይደለም። አንድ ሆነን የምንኖርበት በጋራ አንድ ሆነን ለአንድ ጉዳይ የምንኖርበት አንዱ አንዱን ተያይዞ ሁለቱ እንደ አንድ የሚታዩበት ነው። አንድ ቤት ውስጥ የሚፈጠሩ ልጆችን አሳድገን ሀገርን ምን ገነባበት ነው። ትውልድን ምን ሰራበት? ስለዚህ በስሜት ይሄ እኛ ኢሞሽናል በስሜት ራቁት መሆን እንለዋለን፣ ኢሞሽናል ነክ እንለዋለንና ትግስት ብትኖር ይሄን ጉዳይ በደም ታያዋለች። እሱን ጉዳይ ያነሳለን ያለ ይመስለኛል። ሰዎች በስሜት ራቁታቸውን መሆን አለባቸው። እንግዲህ ራቁትነት ስንል እንደው ልብስ የማውለቅና የገላ ራቁትነት ሳይሆን እያወራን ያለ ነው ምረዳው በግልጽነት ኢሞሽናል ስሜት አይተፋፈሩም ነበር ማለት በቃ ምንም ይድብቅ ነገር የላችሁ አልነበረም። ዋው በጣም ደስ ይላል። ቲንክ ዩ ትልልቅ ነገር ተደባብቆ ሰው ይባል ሆነት ነው ያ ነገር ሊክ ባደረገ ቁጥር ቤት ውስጥ ረብሻ እየተፈጠረ ይሄን አስቦታ እንዴት የማይደበቅ ነገር እንደብቃለን? ለምናገባው ራቁቱን አቅፈነው ለምንተኛው ሰው አንድ ሆነን ነገ በስጋ አንድ ሆነን ምንኖር ልጆችን ቤተሰብን ምናፈራበትን ሰው እንዴት እንደብቀዋለን? ነገ እኮ ሲገለጥ እኮ ከባድ ያ እንዳይሆን እነዚህን አራት መርሆች መሰረታዊ ሆኖ እንደ ዝርዝር ነገር ውስጥ አልግባ። መተው፣ መጣበቅ፣ አንድ መሆን፣ ራቁት መሆን እነዚህን ነገሮች ይዘን ይሄ እውቀት ያስፈልጋል። ይሄ እውቀት ያስፈልጋል። በዚህ እውቀት ትዳርን መስርተው ነው። በዚህ እውቀት ስትገባና ስትመሰርተው በከዚህ ውጭ አይደለም በመርህ እኮ ነው የምትነረው። በቃ አሁን አንተ መኪና እየነዳ ማኑዋል መኪና እየነዳ መንገድ ላይ ሐሳቡን ይቀይራል ብለህ ታስባለህ? ማርሽ መቀየር በቃ አለቀ። ሌላ ምን ሰራል? መንገድ ላይ አውቶማቲክ ሊሆን ይችላል። ኖቼም ሰርፕራይዝ አያደርገኝ አይቀርም የመኪናት ይባላል እንዴ? አይሆንም። በቃ አለኩ አይቀየርም። አውቶማቲክ ሆነ አውቶማቲክ ነው። በሰላም እየነዳት ይሄዳል። መርሁ አይቀየርም። በቃ ይሄ የትዳር መርህ ነው። ከዚህ ውጪ መቼም አይሆንም። እኔ እናንተ ስላለን አይደለም። ከዚህ በኋላ ሰው መሬት ላይ ዛሬ ሺህ ዓመት ከኖረና ከተኖረ በቃ ይሆን መርህ የትዳር መርህ ነው። ከዚህ ውጪ ከሆነ ዛሬ እንደምናየው ምዕራቡ ዓለም ላይ የምናየው በዓለም ላይ የምናያቸው ለዛቸውን ያጡ ቤቶችና ቤተሰቦች ይፈጠራሉ። ህብረተሰብ ይፈጠራል። ሀገር ይፈጠራል። ሀገር ቤት ነው። ከቤት ውስጥ ነው የሚወጣ። ዛሬ የምታያቸው ሁኔታዎች ሁሉ ከቤት ውስጥ ነው የሚወጡት። ለትዳር ምንም ዋጋ የማይሰጡ ሰዎች የሚሰሯቸው ስራዎች ናቸው። ሀገር ላይ የምናያቸው ገጽታዎቹ የእሱ ውጤት። ዛሬ እኔ ከሰማይ የወጣ ችግር እኔ የዘነበ ችግር አይቼ አላቅም። እያንዳንዱ ችግር ከቤት ነው የሚወጣው።
ከቤት ነው የመጣ እኔ አሁን እኛ ቤት አሉ ሶስት ወንዶች ሁለት ሴት አለኝ ማለት ነው ስለዚህ ሁለት ሚስት ሶስት ባላዋጣ ነው ማለት ነው ስለዚህ ለሀገሪቷ ማለት ለሀገሪቷ ሶስት ሁለት ሚስት ላዋጣ ነው ሶስት ሁለት ሚስት ለማዋጣት ትልቁ ስራ ሚስት የመስራት አለባት ሚስትነት ምን ማለት እንደሆነ በጣም ዋን ዋጋ ከፍላ ሚስትነት ምን ማለት እንደሆነ ታስተብራቸዋል ደፍነትሊ አባትነት ወይም ባልነት ምን ማለት እንደሆነ እኔ ያሰሩታላችሁ ይሄ ልምድ አለ ቤታችሁ አይ እናሳያለን አሁን አንደኛ ሁለተኛ ጻፉ አትል ወርቃማ ነጥብ አጽፋቸዋለሁ እምታጽፉ አይደለም እምትኖረው ነው እምትኖረው ነው ይሄ የሚለፈለፈ ቴንኪዩ ይኸውልህ ቴንኪዩ ቸሪ ቴንኪዩ በጣም ነው ማመሰግን ይሄ ነው ልምድ አለ ለልጆቻችን እናሳልፈው ልምድ እኛም የምንለው ብዙ ጊዜ ትግስት ዛሬ ብትኖር በጣም ደስ ይለኝ ነበር ሼር ታረገ ነበር ልጆች ላይ መሰራት አለበት ብለን ነው እናምነው የኛ ሞቷችን ወይም የዚህ የሐለቃላችን ነው የሚባለው መሰለኝ የዚህ የፕሮግራማችን ስንጀምርና ስንጨርስ መጪው ትውልድ የተሻለ ነገር ይገባል ነው የምንለው መጪው ትውልድ ያ የሚመጣው ትውልድ ያንስና ስና እዚህኛው ትውልድ ላይ እንስራ ነው እኛ እንስራ ነው ያልካለው ስለ መጪው ትውልድ ምናወራ ከሆነ ይሄኛው ቤተሰብ አንድ ነገር መስራት አለበት ቤተሰብ ነው መስራት ያለበት በዚህን ቀጥል አባትነት ነን ምን እንየው እስቲ አሁን እዚህ ውስጥ ስትገባ አባት አሁን በየቤቱ ያለ ወንድ የተባለ ሁሉ ያገባም ያላገባም የነጋባት ያገባው የዛሬ አባት ያላገባው የነጋባት ምንድነው እየሰራ ያለው ቤት ውስጥ ልጆቹ ያዩት ነው ቤት ውስጥ ህፃናቶች ልጆች ቁጭ ብለው ሲሪላ ከሚበላው ቆሞ ሻይ ቢጠጣው ቤት ውስጥ ያለው ድክድክ ቢለው የሚያወራው ማያወራው ጌም የሚጫወተው ፊልም የሚያየው ሁሉም ያዩት ምን አይነት ነው አባትነት ያለ ነው ያስረዳቸው ያለው ማለት ምን አይነት አባት ነኝ ምን አይነት ባል ነኝ ይያላቸው አሁን ያወራላቸው ነው ያለው በህይወቱ ሚስቱን የሚደበድብ ከሆነ ደብዳቤ አባት ነው ያሳያቸው ያለው ሚስቱን የሚያበሻቅጣት ከሆነ የሚያዋርዳት ከሆነ የማይወዳት ከሆነ የማይቀበላት ከሆነ ምህረት ማያረግላት ከሆነ ክፍተቷን ማይሞላላት ከሆነ ሪስፔክት ማያረጋት ከሆነ እንደዚህ አይነት አባቶች ናቸው እነሱ ቤት እየተሰሩ ያሉት እንደዚህ አይነት ወንዶች ናቸው እዛ ቤት ውስጥ እየተሰሩ ያሉት ነገ እነዚህ ሰዎች ወጥተው ለሚስቶቻቸው ባል መሆን አይችሉም ለሚስቶቻቸው ባል መሆን ለልጆቻቸው ጥሩ አባት መሆን አይችሉም ኃላፊነት መውሰድ መቻል አለበት አባት ሲባል እኔ አንዳንድ ጊዜ እኔ የምፈልገውን አይደለም ማለት እዛ ጋር ያሉ ፖሊሶች እኮ አሉ ቤት ውስጥ እየጻፉ ነው ወረቀቱን አላየውም እስክሪፕቶን አላየውም እየጻፉ ነው የነገ ባልነዋ እየሰራው ያለው ነገ ሚስቱንም እንዳያከብር ማረግ የለብኝም ልጄ ነው ብዬ ኃላፊነት በጎደለ ሁኔታ ተሰምቶኛል ተናድጃለሁ ብዬ የፈለኩት ልባረክ አልችልም አጠገብ ያሉ የነገ ባሎች አሉ የነገ አባቶች አሉ ግዴለሽ ሆኜ ለነሱ ጉዳይ ሌለኝ ሆኜ የምሰራ ከሆነ ነገ እነሱ አባት ይሆናሉ። ዋው ለልጆቻቸው ዋጋ ማይሰጡ ለሚስቶቻቸው ዋጋ ማይሰጡ ባሎች ይሆናሉ። ወንዶች እየሰማችሁ እንደሆነ ተስፋ አደርጋለሁ። ግዴታ ነው መስማት አባቶችን እየሰማችሁ እንደሆነ ተስፋ እናደርጋለን። ኃላፊነት መውሰድ አለባችሁ። በጣም ትክክል ነው። ሀገር ንስራ ከተባለ ትክክል ሀገር አንዴ ይገርም ሀገር ንስራ ከተባለ እንዴው ይሄ መንግስት ምናምን አይባልም ነውር። መንግስት ምን ያርክ? መንግስት ነው እንዴ ሀገር ቢሰራ? ሀገር እኮ ቤት ነው የሚሰራው ቤት ውስጥ ነው ሀገር የምትሰራው ቤት ውስጥ ነው ሀገር እየተሰራች ያለች ስለዚህ በየቤቱ ያሉ ሰዎች ሙሉ ሰዎች ሁሉ ዛሬ ይቺ ሀገር የኛ ሀገር ናት የሚሉ ሰዎች ይሄን ኃላፊነት መውሰድ አለባቸው ልጆቻቸው ላይ ታማኝነትን ጨዋነትን ንጹህነትን ወላጅ ልጆቻቸውን ፍቅር በመስጠት ዋጋ ከፍለው የነገን ቤት መስራት አለባቸው አለበለዚያ ዛሬ ማደርጋቸው ነገሮች ነው የሚያደርጉ ፍናት ይላል በቃ ይሄ እኔ እኮ ዛሬ ደርሶልኝ እንኩ አንተ ይሄ ሆነው እንጂ እኔ ያየሁት እና ልሁን እኮ ብል ከባድ ነው የሚሆነው ቤቴ የኔ አባት እናቴን ሲረዳት አላየሁ የኔ አባት ልጆች ሲያጠባ አላየሁ የኔ አባት እናቴን አብሮ ማገዶ ምናምን ገስቶ ወይ የኔ እናት በእንስራ ዋቀድታ የዛሬ ጊዜ እንደ ዛሬ እንዳይመስል በ5 ሳንቲም 7 እንስራ ዋ በጀርባው ተሸክሙ እነት ነው እንደዛ በማገዶ እንጀራ ካክራ በማገዶ ወጥ ሰርታ እንደዛ ነው በጣም ብዙ ልጅ 9 ነው ደግሞ ያስወለዳት 9 እንግዲህ ያ ሁሉ ልጆች አጥባ ወጥ ሰርታ ምናምን ነው የምትጠብቀው ይመጣል በሰላም ከሰራ ደንዋል ሽታ ይለኝ ይቀባ እሷ ደንዋሉ ትለዋለች አንተ ነው የምትለው ነው ባህላዊ ስለሆነ ደስ ይላል እነት ነው እኔ ሲጣሉ አይቻለቅ ሲሰሰሙም አይቻለቅ አብሮ ሲተኙ አላየው ግልጭ ይወለዳልኛ ቤት
እግዚአብሔር ያሳያው ምንድነው እኔ ምንድነው ሁሉ ግዜም ጠይቆ እኛ ቤት ልጆች ኬት ላይ መጥቶት እኛ ቤት ብቻ ነው እንዴ ልጆች እግዚአብሔር ስጦታ የሚሆኑት ምንድነው ማለት ያው ይገባል በራሱ ትዳር አባቴ ቲያትር ሲሰራ ነው ኖሮ ማለት እና ምን አየህ ብትለኝ አባትነት ጋቢ ለብሶ ፊሊፕስ ሬዲዮ ይዞ ቁጭ ብሎ ማታማታ ያለችው ነው ቪኦኤ ምናምን ባዶ ይሰማል እኔ አባት ጋቢ ለብሶ ማለት ነው ቀልጆ ሲያለቅሱ አንቺ ሴትዮ ልጆቹ አለቀሱ አትሰሚም እንዴ ነው ይለው ተነስተው አባብልብ ጁቻት ምን ያላየው በጣም ይገርም ነው ይሄንን እንግዲህ አባት አይቼ ነው ያደኩት እግዚአብሔር ያሳይ እሱን ልድገም ምንድነው ቆይ አሁን ዕውቀትን ያመጣው አሁን እንግዲህ ያንን ነገር ለዓለማምጣት ታነብ ነበር ያንን ነገር ለዓለማምጣት ዕውቀት ራስ ላይ ተገነባ ነበር በነገራችን ላይ ስላንተ እንግዲህ አንድ ነገሮችን ሰማ በጣም ዲሲፕሊን እንደሆንክ ነው እየሰማ ያለሁት ቢሮ ላይ ያለ ስርዓት ህይወትክ ላይ ያለው በጣም በስርዓት በመርህና ዲሲፕሊን እንደሆነ እንደምትይ ነው ማቀውና አሁን ያሉኝ መረጃዎች ስላንተ ዕውቀት ሰራ ነበር ማለት ነው አዎ ማለት ይሄ ነው አንተ ሁሉ ጊዜ የተሻለ ነገር መምረጥ የለብህም እውነት ነው እንዴ በከነ ጠብብ እኮ ምንም አሪፍ ነገር አታገኝም ከነ ጠብብ ይባ አንድ ሰው ቁጭ ብሎ ስብስብ ብሎ ዶ እግዚአብሔር ትዳር ይብሰራል ይላል ለምን ነው ይሰራል እንዴ አንተ ራስህ እኮ ነው የምትሰራው የተሻለ ነገር መፈለጋለ ጥሩ ነገር መፈለጋለ ይሄ ነበረው ለመድገም አይደለም ይወጣ ነው እኛ ሀገርን ስራ ከተባለ ጥሩ ሀገርን ስራ ከተባለ ሁላችንም ጥሩ ሀገር ለመስራት ደግሞ እኔ የበኩሌን ድርሻል ወጣ እኔ አሪፍ አባልና አሪፍ ሚስቶች ላዋጣ አንተ ተዋጣ እኔ አዋጣለሁ በቃ ግድ የለሽ ወይ እኔ አሪፍ ሚስት አዋጣለሁ ደጋቢ ባል ብታዋጣ አያዋጣኝ እኔ አዋጣለሁ በቃ አዋጣ ይሄን የሚሰሙ ሰዎች ሁሉ ማዋጣት አለበት ደፍነት ምን እየሰራች ነው ቤት ውስጥ ሲትዩዋ ልጆቿ ምን አይነት ሚስቶች እንዲሆኑ ያረጋግጥልኝ ሐላፊነት በጎደለው ሁኔታ ስሜታዊ ሆኖ ልጆቿ ቤታቸው መበጥበጥ የለባቸው ማፈር ሀገር ያፈራረሱ ነው ብርጭቆ ስትሰብር ቤተሰብ ሀገር ያፈረሰች እንደሆነ ማወቅ አለበት ከስሜት የነጻ አምሮአችንን በትክክል ማሰራት ጤናማ ግንዛቤ ይዘን ሐላፊነት ተሰምቶን መንቀሳቀሳለን ሁላችን በግዴለሽነት በቃ ዝም ብሎ ወክነቱ የኔ ትዳር እስከ መቼ ድረስ እንደዚህ ሆነ ይላል እየተማዘዝን ምን ኖርበት አይደለም ማስተዋል አለብን የተበላሸውን ማስተካከል አለብን እንዳልኩ ነው እንግዲህ እኔ አሁን ልድገም ካልኩኝ ያየሁት ይሄንን ነው አሁን እኮ ምታዩኩ ይሄ ምታዩ ማህበረሰብ እኮ ኬታ መጣው ካልከኝ ከቤት ነው አባቱ እናቱ ሚስት ይወስ ይደበደብ ካየ ተነስተ ይደበደብ አባቴ ራሱ ሲናደድ ደሙ ይፈላል እቃ ነው የሚሰባብር ይላል ሰዎች ሁሉ ቁርጥ አባቱን መሰለ ሲባል እሱም ተቀብሎ አባቴ ነው መስለው ብሎ አክት ያረጋል እቃ መስለ ይጀምራል በቃ ተዳረም እሷም ነብርናት አቤት እናቷን እኮ ነው ቁጭ እናቷን በስመ አብ አይለኝ እናቱ ቁጭ እናቷን ሲባል ተሽኮረመ ማለት ደስ ብሏል ማፈር ነው ያለባት እንዴት ሁለት ጊዜ አንድ ሴትዮ ይኖራል አሁን እኮ እየደገሙ ነው እኮ ራሳቸውን ዱፕሊኬት ያደርጉ ነው እኮ ለአይበቃቸውም እንዴ ኖሩ ጨረሱ ኢትዮጵያ ውስጥ በበቂ ሁኔታ ሴቶችን በግፍ ዋጋ አስከፈሉ ባሎች አልፈዋል አሁን እንደገና ተጨምሮ የነበረው መች ተከፍሎ አለቀ የነበሩት አባቶች የሰሩት ግፍ መች አለቀ ያለፉት አባቶች በሚስቶቻቸው የሰሩት ግፍ መች አለቀ ያ ከባባድ ዘመን መች አለቀ ዋጋ ሳይስ ቦታ ሳይስ ታችዝ በይ እያሉ ማለት ነው ከሚስቶቻቸው ውቅና ውጪ አባቶች የፈለጉትን እያደረጉ ልጆቻቸውን አቁመው እየበሉ ሻማ ሲይዙ አንተ እንዴት እንዲዘገንን ነገር ነው በቃ ጧፋ ሲይዘው በሉ ልጆቻቸው ታዲያ እንደዚህ አይነት አባቶች እኮ ነው ነበሩት ሚስቶቻቸው ከዘራ ከውጪ ሲመጡ እየተቀበሏቸው ኮፍያ እየተቀበሉ እየተሽቆጠቆጡ ትንሽ ካጠፉ እየገረፏቸው እንደጻለች በሳት እያቃጠሏቸው ዋጋ እያስከፈሉ የኖሩ እኛ ሀገር አይበቃም እንዴ በቂ ነው ትክክል ነው በጣም በቂ ነው አሁን እኔ አንዳንድ ጊዜ ያው የሴቶች ነገር ወጣ ምናምን ሲባል ይሄ ሲያንሰን ነው ነው የተዘራው ነው የተዘራው ነው የታረጋው ታጭዳለኩ ታጭዳለኩ ትናንትና እኮ የተሰራ ግፍ ነው እኮ ዛሬ የሚታጨድ ብዙ ሰው አያስተውለው ትናንትና የሰራተኛ ወጥ ይያሉ ብዙ ሰራተኞችን የበደሉ ትልልቅ ግቢያቸው በር ላይ ኃይለኛ ውሻ አለ ብለው የለጠፉ ሰዎች ዛሬ በኑሮ አዘቅት ውስጥ ወድቀው ብዙ ሰዎች ልጆቻቸው ለማስፈልግ ባርነት እንዲሄዱ ዘር ነው ትናንት የተሰራ ግፍ ነው ምን ዘራው ዘር እኮ ይታጨዳል ስለዚህ በልጆቻችን ላይ ምን ዘራው ነገር በአባትነት አባት ሆነን እንደ አባት ልጆቻችን ላይ የምንዘራው ነገር
በማስተዋልና በእውቀት መሆን አለበት። አባትነት ኃላፊነት አባትነት እንግዲህ ሀገርን ምንመራበት አንደኛው ቤት ውስጥ ምንለማ መሪነት ምንለማመድበት ጥበብን ምንለማመድበት ጉዳይ እንደሆነ ነው ያየው ያሉት። በጣም የሚገርም ነው የሚገርም ጉዳይ ነው ያነሳለው። አንደኛው ጉዳይ እንደው መልክ ሰንተንስ እንመለስ አንድ ጉዳይ ማንሳት እንፈልጋለን ስለ ይቅርታ ስለ ምህረት። አሁን በርካታ ሰዎች አንዳንዴ ሜቢ ውስልትና ባለፈው እንዳጋጣሚ ካንተ ጋር ስናወራ የሬዲዮ ፕሮግራማችን ሰማው ነበር ማክሰኞ ለተም እየሰማው እንደነበር ስለ ውስልትና ያነሳነው ጉዳይ እንዳጋጣሚ እየሰማው እንደነበር ስነግረኝ ነበርና ሰዎች ውስልተው ይመጣሉ ወይም ደግሞ ተጣልተው ይመጣሉ ይሄ ይቅርታ ልብ ምንድነው ምህረት ምንድነው የሚለውን ጉዳይ እንደው አብረን ምን ሰማው ነው የሚሆነው። አድማጮቻችን በጣም ደስ እንዳላችሁ ተስፋ አደርጋለሁ። ዛሬ ያወራሁት ያለሁትኝ ቸሬን ነው። ብዙዎቻችሁ በቸሬ ስለምታውቁት ነው እንግዲህ የምታውቁ ሰዎች አቶ ቸርነት ይባላል። ስለ ምህረት እናውራ ስለ ይቅርታና ምህረት እናውራ። አንዳንዴ በትዳር ውስጥ ችግር ይፈጠራል እንደው ባለ መረዳት ይቅርታ የሚለውን ሐሳብ እኛ ስለ ይቅርታ ነው የምናነሳው። እኔ አንድ ነገር አምናለሁ ይቅርታ ትልቅ ቦታ ይሰጣል። በጣም ትልቁ ነገር ለኔ ይቅርታና ትልቁ ነገር ምህረት ነው ብያምናለሁ። መንግስት ይቅርታ ማረግ ባለበት ቦታ ላይ ይቅርታ ማረግ አለበት። ምህረት መስጠት ባለበት ቦታ ላይ ምህረት መስጠት መቻል አለበት ብያምናለሁ። ቤተሰብ እርስ በርሱ ሰዎች እርስ በርሳቸው ምህረት መደራረግ ከተቻለ ጤናማ የሆነ ትውልድ መፍጠር ይቻላል ብያስባለሁ። ምክንያቱም እያንዳንዱ ሰው ስላጠፋ እያንዳንዱ ያላጠፋ ተቋምም የለም ያላጠፋ ሰውም የለም ብያምናለሁ። ተቋም ራሱ የሚመራው በሰው ስለሆነ ስለዚህ ጋብቻው ስንመጣ ጥጎች አሉ። እንደው የመጨረሻ ጥግ ነው ብዬ አሁን እንደው እማስበው እኔ ባለሁበት ቦታ እማስበው ጥጎ ብዬ እማስበው ውስልትና ነው። አሁን እንግዲህ የጥፋት ጥግ ነው ብዬ አስባለሁ። ማመንዘር ወይም ውስልትና የጥጋት የጥፋት ጥግ ነው ብዬ አስባለሁ። እንዴት ነው የምትመለከተው? በዚህ ሂደት ውስጥ ሚስትና ባል የሚኖራቸው መቀባበል ውስጥ ይቅርታ ምንድን ነው? እንዴት ልቆ ሐሳቤ በያስባለው ወደ 20 ደቂቃ ነው በዚህ ጉዳይ ላይ የምናወራውና እንዴት ልቆ ሐሳብ ነው በያስባለው ለኔ እባክህ እናውራ። እንግዲህ ቀደም እንዳልኩ ነው አሁን ያው ቤት ሰብስን ሰራ ቤት በጥበብ ይሰራል ከዛ በማስተዋል ይጸናል ነው የሚለው። አሁን ያንድ ሰው ስራ አይደለም። አንዱ ሁሉ ጊዜ በዳይ አንዱ ሁሉ ጊዜ ይቅርታ ጠያቂ አንዱ ደግሞ ሁሉ ጊዜ ይቅርታ አድራጊ መሆን የለበት። ችግሮችን ምንድነው ያመጣው ማለት እነዚህ ነገሮችም ያመጣቸው ነገሮች ማለት ቀደም እንዳልኩት በእውቀት ላይ ተመስርተን سنነሳ ግዚን ያለ የገነኑ ነገሮች አይመጡ። ሁለቱም ኃላፊነታቸውን ሲወጡ አንደኛው ወገን ኃላፊነቱን ጥሎ መንቀሳቀስ ሲጀምር የሚፈጠር ፕሮብሌም ነው። አብዛኛው ጊዜ እንደዚህ አይነት ውስልትና ሲሆን ማለት ነው አንዱ ለአንዱ ያለውን ክብርና ታማኝነት ሲጠስ ማለት ነው ህግ ሲጣስ መርህ ሲጣስ የሚመጣ ነገር ነው። ስለዚህ መርሁ ለምን የተጣሰ ሰውየው ስላላወቀ ነው ወመጨም ያው አለኩ ብዙ አይነት ውስልትና አለ። ሰው ተጠንቅቆ አስቦበት ተጻጽፎ አንብቦ ምን ብሎ ተደብቆ ሁን ብሎ የሚያደርገው አለ። ድንገተኛ የሆነ ውድቀት ይፈጠርበታል። ከዛ ጊልቲው አለ ምናምን እነዚህ ነገሮች አሉ። እና እኔ እንግዲህ እኔ በህይወቴ ከተማርኩት ነገር እኔ ጥፋት ከመጣ በኋላ እንዴት ነው ምህረት ማረግላት ብዬ አይደለም ማስበው። ጥፋቱ ሳይመጣ እኔ ኦሬዲ ምህረት አድርጌ ነው የምኖረው። ብዙ ጊዜ እንደውም እኔ አልገባኝም እስቲ ግልጽ አድርገው ባክ ግልጽ አድርገላ አንዳንድ ሰዎች እንዲህ በጣም አልደፈርክም ይሉኛል። አልደፈርክም እንዴት ነው እኔ ይገርም። ምክንያቱም ብዙ ጊዜ ትዳር ውስጥ ሰኞ ማክሰኞ ከሰራ ማለት ልጅ ሆነን እየተጫወት ነው አስመረ። አዎ ሰኞ ማክሰኞ ሰርተ አስመረ የምትጫወት ከሆነ ሁሌ ቃጥ ያለ። አዎ መፈረሽ ቃጥ ያለ። አዎ ስለዚህ ትዳር ውስጥ እነዚህ ሰኞ ማክሰኞችን አጥፍተን ከሆነ ምን ኖረው ምን ይያልኩ ነው እነዚህን መስመሮች አጥፍተናቸው ምን ኖር ከሆነ ገደብ የሌለው ፍቅር ለሚስት ያለኝ ገደብ የሌላት ፍቅር የሌለው ፍቅር ለባሏ አላት ማለት ነው። አሁን አስምረን ስለምንጫወት ሁሉ ጊዜ አንዳንድ ሰው እንደ ደረጃ መዳቤ ቁጭ ብሎ ልትረግጥ ረገጠች ነው ማለት ነው። ቃጤ ለምን እንጫወታለን የምን የልጅ ጨዋታ እናረጋዋለን። ዋው በጣም ደስ ይላል። ትልቅ መረዳት ነው። የሷ ውድቀት እኮ የኔ ውድቀት ነው። ትልቅ መረዳት ነው። በጣም ደስ ይላል። የሷ ጥፋት እኮ የኔ ጥፋት ነው። የኔ ጥፋት እኮ የሷ ጥፋት ነው። ሃፍ ፓርቲ ስትሮክ መጣው ማለት እኮ ስትሮክ የመጣውን ፓርቲን ዶክተር ጋይጂ ቆረጠው ገንጥለው ላለው ባለም በቃ ደናኛው ፓርቲ ያንፋቀቀ ይዞት አኪም ቤት ሄደ። ታክሙ እንዲድን ያደርጋል። ዋው ህይወት ስላለው ዋው ዋው አንድነን አልተባባልን ዋው ብለናል ተስማምተናል። በቃ አንደኛው ወገን አንደኛው ግራ አውራጣ ጥንቅፋት አወለቀና አደማመው ምን ይጠበስ
ይሄን ስል ሊቼንሳ እየሰጠው አይደለም ላጥፋችሁ ይሄ ቦሰኒዎቹ ሰዎችን ሊቼንሳ እየሰጠው አይደለም አንዱ ነው ግን የኖሩ ይፈጠራል ቢፈጠር ምን ነው ማረግ ወይ ይሄንን ጥያቄ ለአድማጮች መጠየቅ ፈልጋለሁ በጣም ደስ ይላል ቢታመም ሰውዩ በስጋ አሁን እንዳል ነው በስትሮክ ተመት ወይ ተመታች ሃፍ ፓርቶ ፓራላይዝድ ነው መናገርና ማለቻለች ወደቀች አውቶ ይጥላታል እሚጥሏል በነገራችን እሱን እኮ ሊበል ይችላል አሁን ይሄ ሰው የኬት እንደመጣ በደም ጭጭቼ ጋር አዎ በጣም አሉ ባሎቻቸውን ትተው የሚሄዱ ሚስቶች አሉ እሱን እኮ ነው እንደገና ደግሞ ሚስቶቻቸውን ትተው የሚሄዱ ባሎች አሉ በጣም የሚገርመው ነገር ደግሞ ከነህነማቸው በጽናት ደግሞ የሚጓዙ በጣም ብዙ ምናጨበጭብላቸው ምናከብራቸው ባሎችም ሚስቶችም አሉ ይሄ ነው አሁን መታሰብ ያለበት ይሄ እኔ ከሚስቴ ጋር አንድ ነኝ ካልኩኝ የሷ ህመም የኔ ነው ብዬ ማመን ከሆነ አለቀ ለመረት ማለት እኮ የታመመውን ፓርትን ማከም የሚታከም ከሆነ ተሰክመዋል የሚታከመውን የሰውነት ክፍል ሄዳ ሐኪም ቤት አስቆርጧል ነው አይሆንም በቃ ምህረት ማለት ይሄ ነው ለኔ ምህረት ማለት መታከምና ምድን ከሆነ ህይወት ያለው ነገር ይታመማል ይሄ እኮ እዚህ ጋር እናንተ ፊት ለፊት ያለው ጠረጴዛ ማለት አይደለም ትዳር ይሄን ጠረጴዛ እዚህ ጋር ቁጭ አድርገን የዛሬ 10 አመት ብንመጣ ማንም አይነ ካልነካው እዚሁ እውነት ነው ሰው እኮ ህይወት ያለው ነገር ሰው እኮ የሚንቀሳቀስ ነገር ሰው እኮ ፈቃድ ያለው ነገር ሰው እኮ ሊወድቅም ሊነሳም ሊቆምም ሊቀመጥም የሚችል ነገር ዋው ደስ ይላል ታም ይገርም ነው ቸሪ ያነሳል ባውንደሪ ሰርተ ፍሬም ሰርተ ቃጤ የምትጫወት ከሆነ ከባድ ሰው ስለሆነ ይሄ ማለት ሰውየው ይሄን አደረግን ማለት ሰውን ለጥፋት አጋለጥን ማለት አይደለ አንዳንድ ሰዎች እንደሱ ያስባሉ እሱ ማለት አይደለ ክፍት አርገነው ምንጫወት ከሆነ ምረት አርገን ምንጫወት ከሆነ ነገሩ ሲፈጠር እንግዳ ነው አሁን ከይሄንን ከእግዚአብሔርም ማማር እንችላለን ሰው እኮ እግዚአብሔር ከፈጠረው በኋላ አይደንገነት አስቀምጦት የመርጫ ነሳነት ሰጥቶታል በቃ መርጣ ይሄኛውን ከበላት ሞታል ደሞ ከኔ ጋር በሰላም እኔ ያሰብኩልህ ምትኖር ከሆነ ትኖራለህ ያለው ስለዚህ ሰው መረጠ ሰው መርጦ ሲሞት የራሱ ጉዳይ አላለ መዳኒ ተዘጋጅቶለታል መዳኝ አሁንም ማለት ምህረት ማለት ይሄ አይደል እኔ የሰጠውን ባውንደሪ ጥሰ ሞታልና የራሱ ጉዳይ አለ ስለሚወደው ማለት ነው ምን ባሎቻችንን ምን ወዳቸው ሚስቶቻችንን سنወዳቸው በጥፋቶቻቸው ላይ ገደብ የለሽ ይቅርታና ገደብ የለሽ ምህረት መኖር አለበት ምንም ያለ በቂ ምክንያት ይቅርታ የማድረግ ልብ ከያዘ ቤታችንን የሚያዝ እንችላለን እኔ ሚስቴን ተመነዘር እቀበላታለሁ ስለ አንዳንድ ሰዎች ያብዳሉ እንዴት ይላል በቃ መብቴ ምን አገባ መብቴ እጅ ያዘንሽ አልደፈርክም አዎ በቃ ይሄ ነው ይሄንን ካረኩኝ ምን ያገኛል ንገረኝ ምንድነው እኔ ጥግ የሚባለው ነገር ሰው ከወሰለተ ፈተዋለሁ ብሎ የሚያስበው ከወሰለተች ይቀበላታል አጥብ ቢሚስት ያረጋታል ብዬ ካመንኩ ከያስኳት ይቺ ሴት ይሄንን ሁሉ ፍቅር ሰጥቻት ትሄዳለች ለምን ትሄዳለች በቃ አሁን ችግሩ ባውንደሪ ሰርቶ ስለሆነ የሚያጫውታት ከአንድ ሰዓት እንዳታልፊ አጠገብሽ ሰው እንዳይደውል ስቴክስት ያረጋው ማን ለምን አባሽ ነው መስቂው ያለ ግራ የሚያጋባ ከሆነ እነዚህ ነገሮች ይጣሳሉ ህግ ካለው ለይ መተላለፋል የምታሰመር ከሆነ ቃጤ አለ ስለዚህ ይቅርታ ማለት መጀመሪያ ያያዝነው ልብ ማለት ለዛ ሰው ያያዝነው ልብ ማለት እንዴ አለዛማ ሰው ይወጥሩ ከሆነ መልካም ከሆነ ብቻ ነው ከኛ ጋር የሚኖረው ማለት አብሮን የሚኖር ሰው ህይወት ያለው ሰው ያይታመምም እንዴ ይታመማል እኮ አንዳንድ እኮ ህመም ስፕሪቹዋሊ ህመም አለ አእምሮ ይታመማል ስጋው ይታመማል ሰውነቱ ይታመማል በቃ የታመመው ሰው የሚስት ጎበዝ ሚስቶች ባጥንታቸው ይሄዱ ዋጋ ከፍለው ባሎቻቸውን አስተማው ያድናሉ እነት ነው አይተናል ይታሰራሉ አንዳንድ ጊዜ ሲታሰሩ የራሱ ጉዳይ በቃ ታስዋል ብለ ሌላ ታገባለች እንዴ ነው ፔር ብዙዋን ይዛ ኮሳ እስር ቤት ናት ያስ ሳያኗን ቋጥራ እስር ቤት ናት እነተኛ ሚስቶች እንደውም በችግር ጊዜ ነው ገጠው የሚወጡት እንደ አጥንት ማለት ሰውነት ሲጎዳ እንደሚፈጣጥ እነተኛ ችግር ላይ ነው እነተኛነት የሚገለጥ ጥሩ ነገር ማያለ የምን ምረት ነው የምን ይቅርታ ነው እሱኮ ምረት አይደለም እሱኮ ማንንም ሰው የሚኖረው ነው ምናፈቅረውና ምንወደው ሰው የኛ ነው ያልነውን ሰው ምን ተጠብቅበት ምን ከሱ ምን ፈልገው ነገር ምንድነው ቀኛ እኮ ልንሰጠው ነው ያለን እኔ ለሚስቴ ልሰጣት ነው ያለው ምን ልሰጣት ካልከኝ ህይወቴ ልሰጣት ነው ያለው በቃ ልሰጣት ነው ያለው ልቀበላት አይደል የድረስ ነው ልሰጣት እስክትሞት ልሰጣታል ከፈለገች የፈለገችው ማርግ መብቷል ይሄንን ይዘን ከተጠጋን ቤታችን ጋር ምረት ማድረግ ይከብደዋል ብዬ አላምንም ሌላው ብዙዎቻችን አይምሯችን ውስጥ ከባባር ብልሽቶች እንዲፈጠር ያደረገ ምንድነው አንድ መረሃል እኔ እሱ ነገር ይከብደኛል ብዙ አክ ምንድነው
ብዙ ሰዎች ይያሉት ሲገቡበት ስለምሰማ ሚዲያም ላይ ሰማለው ምናልባት እናንተም ሳትሉት ይቀራችሁ አይመስለኝም እስቲ ምንድነው በባልና ሚስት መካከል መቻቻል ይላል እኛ እንደው ባይዘው አትሉት አዎ በፍጹም መቻቻል ብቻ ሰምቼ ስለማቅ ነው በሬዲዮ መቻቻል አንቺም ተው አንተም ተው እኔ ትልስ አንተ ትልስ ተቻቻሉ ምንድነው መቻቻል የድረስ ነው የሚቻቻሉት አዎ የሚቻል ነገር እኮ በቃ መጣናለው ማለት ነው መቻቻል እንዴት ሰው ይቻቻል ይገባል ቤት ውስጥ መቻቻል ሳይሆን መተው የሚባል መርህ ነው በመቻቻል መግባት ያለበት መተው ከገባ መተው ማለት ዛሬ አንተና ሚስት ተቃይማቸዋል ዛሬ ሁሉንም ነገር ጨርሰ ተተ ነገ መምጣት በባዶ እንጂ እሱን ተሸክመ ያለው ወደ ሚቀጥለው እንደ ሰኔ በጀት ለመዝጋት አንዳንድ ሰው ለሽምግልና ቁጭ ብለን ስናዋራው እንዴት እኔ እኮ የወጋ ቢረሳ የተወጋ አይረሳም እንዴ 89 ረሳለው ቢረሳ ይላል አሁን ያለነው ወንድሜ 2009 ላይ ነው ቶሱን 96 ስሱ 96 ግንቦት ላይ ሮብ ቀን ከሰዓት በኋላ እናቷ ቤት እጅ ይሰራችኝ እንደው እሱ ይረሳ ይላል ኦሬዲ ካንሰር ይዞብን ይመጣ አዎ በጣም ይገርም ነው ትክክለኛ ካልተው ካይሆን አሁን ዛሬ ተጣሉ ባልና ሚስቶች ቢኖሩ ምን አለበት ጥሩን ጊዜ አስቦት ይሄን ተተውት እንደ አዲስ ቢጀምሩ ይቅርታ እኮ ማለት ችግሩን ያሰው ያሰላሰሉ ምን ወሰን ክፍ አርገተተን እንደ አዲስ መሄድ የየቀኑን ያራገፍ ነው ከሄደን ውዝፋይ ኖርብን መተው ማለት እኔ እግዚአብሔርም ይሄን ያደረገልን አሁን እንደው አንዳንድ ሰዎች እንዲ ግጥም አርገው ያዙ ሰዎች አሉ እነሱ ሰዎችን ቼክ ብታረጋቸው በጣም በጣም ብዙ የተሰወሩ የተያዘባቸው ነገር አለ ማለት እንግዲህ እኛ እኔም ማምነው አንደኛው ጉዳይ ቸርዬ ይሄን ነው ስለ ይቅርታና ስለ ምህረት ሳስብ ብዙ ጊዜ እኔ በራሴ ነው መመለከተው እኔ ምን ያክል ጥፋቶችን አጠፋለሁ ምን ያክል ስህተቶችን ሳሳታለሁ ግን ምን ያክል ይቅርታ ተደርጎልኛለሁ ምን ያክል ምህረት ተደርጎልኛለሁ ሁል ጊዜ ሰዎች እንደው በእንቅስቃሴያቸው ላይ እኛ ያለነው የቆምነው ብዬ ነው ማሰበው ብዙ ጊዜ ይቅርታ ያረጉልን ሰዎች አሉ እኛን እኮ የማሩን ሰዎች አሉ ይቅርታ ያረጉልን ሰዎች አሉ መንፈሳዊ ህይወትን ልንመለከት እንችላለን ይሄ ስፒሪቹዋል ቤተ እምነቶችን ብንመለከት እንደየ እምነታችን እኮ ይቅርታ ተደርጎልናል ብለን ነው ምናምነው ስለዚህ የትንቦታ ስንሄድ ሰዎች እኔ አጠገብ ያለው ምንቴን እንኳን አስቀይሜ ያውቃለሁ ይቅርታ ባያረግልኝ እሱም እንኳን አስቀይሞ ያለ ይቅርታ አድርጌለት ነው የቆም ነው ይቅርታ የተደራረግን ነው ሳናጠፋ ቀርተን አይደለም ትዳርም በዚህ መንገድ ነው መቃኘት ያለበት ይያልከኝ ነው ያለው በቃ እንደዚህ ነው መሆን ያለበት እኔ በሆን ኖሮ በቃ ቦታ እኮ ተቀያይሮ መስ በነገራችን ላይ ይቅርታ ሳደርግልህ ላንተ አይደለም ይቅርታ ማረግልህ ለራሴ ስለው ይቅርታ definitely exactly እኔ ማምነው እሱ ስለው ተከለ እኔ ለራሴ ስለ ይቅርታ ማረግልህ አንተን ይቅርታ ባለማረግ አንተ አይደለም ትጎዳው እኔ ነኝ የምጎዳው ትግስት ብትኖር ታረጋግጠው ነበር ሳይንሳዊ የሆኑ ነጥቦችን ያነሳሽ ታረጋግጠልን ነበር ደፍነት ለራሴ ስለ ነው ይቅርታ ማረግ እኔ ለሷ ብዬ አይደለም ያው ዛሬ የመጨረሻ ነው ከዚህ በኋላ ይላል አባት ልጆቹ ሚስት በቃ ይሄ እሺ ይቅር በቃ እኔ መጨረሻ ዛሬ ከዚህ በኋላ ግን ማለት እሷ የምትሰጠው ነው ይመስለው አይደለም እየተቀበለች ነው ጤና እየተቀበለች ነው ይቅር ማይሉ ሰዎች እኮ ታቃለ በሽተኛ ነው የሚሆነው ዴፊኒትሊ በደንብ ለሚካንሰርን ጨምሮ ዴፊኒትሊ ያስ ስለዚህ ለራሳችን ስንል ነው ይቅር ማለት ዋው ይሄ ሲባል አጥፊዎቹ ባሉበት እንዲቀጥሉ ግን አይደለም አጥፊዎቹ ራሳቸው ማብቃት አለባቸው ከጥፋት ሊወጡ ማለት ያለ መንጃ ፈቃድ መኪና የሚነዱ ሰዎች እንደማለት ኤግዛክትሊ ስለዚህ እንዲ ነገም ዛሬ ያጋጩት መኪና ሰርተልን ሰጣቸው እንችላለን ነገም ነርተው እንዲያጋጩት ግን አይደለም በትክክል መንዳት እንዲችሉ መማር አለበት ዴፊኒትሊ ዛሬ ጥፋት ያጠፉ ሰዎች በጥፋት ምረት የሚደረግላቸው ነገም ጥፋት እንዲያጠፉ አይደለም ጥፋታቸው ማለት ዛሬ ጥፋት እኔ ማስተማራቸው ሰዎች አሉ አሁን አንተ ብትሆን ይሄን ጥፋት ያጠፉ በየጠይቀዋል ይቅርታ ታረጋግላታለህ ስለው ከበደው እሷ ይቅርታ ያረጋግችለት ጉዳይ ከበደው ያስታውቃል አግንተኛል ይሄን ይቅርታ መስጠት የሚችለው ሰው ይቅርታ ተቀብሎ የሚኖርበት ቦታ ሲኖር እግንተኛል ሁሉ ጊዜ ለዛው ሰው ቢሰጥ ስለዚህ ቦታ ተቀያየረን ስናስብ ጤና ነው የሚሆነው እኔ አንተ ልታደርግልኝ የምፈልገውን ነገር ነው ማድረግ ያለብኝ እንካሁን እኔ የደነገጠን ሰው ድጋሚ ማስደንገጥ ደስ አይለኝ ኦሬዲ ደንግጧል ምንድነው እዛ ጋር የሚፈልገው የሰው የኔ በሱ ቦታ ሆን ሼካር ያለው ይሆን ነገር ታውቆብኝ ስለዚህ ይቅርታ ባረግለት ነው እኔ ቢደረግልኝ በቃ ኦኬ ና ብሎ የሚያቅፈኝ ባገኝ ነው ደስ የሚለኝ ይቅርታ እኮ ሰውን ገንዘብ ያደርጋል እኮ ዴፊኒትሊ የራስ ያደርግልህ ሰው ይቅርታ አድርገህለት እኮ ሲኖር እኮ ባሪያ ነው የሚሆነው ዴፊኒትሊ እንግዲህ አድማጮቻችን አሁን የተጣላችሁ ሰዎች የትኛውንም አይነት በደል ባሎቻችሁ የበደሉ የትኛውንም ጥፋት ሚስቶቻችሁ ያጠፉ ሰዎች
አሁን ጊዜ እናንተ ነው ይቅርታ በማድረግ ለታገኙ የሚገባችሁን ሰላም አገኙ ነው ባሎቻችሁን እንደገና አጥባችሁ ባል ማረክ ትችላላችሁ ሚስቶቻችሁን እንደገና አጥባችሁ ሚስት ማረክ ትችላላችሁ ይቅርታ በማድረግ በማጠብ ሚስትና ባል ማረክ ትችላላችሁ ጊዜው ሊያመልጣችሁ አይገባም እድሉን ለመጠቀም ሊያመልጣችሁ አይገባም ነው ይያልን ያለ ነው ይቅርታ ማረግን አሁን ጊዜ እናንተ ነው የትኛውም ጥፋት ሊሆን ይችላል እኛ እንግዲህ አሁን እኔ በግሌ እንዳልከ ነኝ እንዳልክ በግሌ እንደው የግሌ ጥፋት ትልቆ ብዬ ማስቀመጣው የትኛውም እህ ውስልትና እንኳን ቢሆን ነው ማለት እሱም እንኳን ቢሆን እህ ውስልትና ብለን ያስቀመጥናቸው ጥፋቶች ገንዘብ ማጥፋት ሊሆን ይችላል የትኛውም አይነት ጥፋት ይሄው ጊዜ እናንተ ነው ይቅርታ በማድረግ ለታገኙም ይገባችሁ ነገር አገኙ ሰላማችሁን አገኙ ደስታችሁን አገኙ ያአምሮና የመንፈስ ረፍታችሁን ለታገኙ ይገባችኋል ብለን እናስባለን ቸሬ እኔ በጣም ነው ማመሰግን የሚገርም ነጥብ ነው ያነሳ ያለውና ደስ ይላል ወጣት ነው አሁን ስመለከት በጣም ወጣት ነው እንግዲህ ጸጉረንም እየተመለከትኩኝ ያለሁት በጣም ፍሪዝ ነው በጣም የሚያምር ፍሪዝ ነው አቋም ጂም እንደምሰራም ሰምቻለሁኝ ያየው ነበር ራስን ተጠብቃለ ስትመለከት በጣም ጥሩ ነው እና ሰዎች ቀድም እንዳልነው ነው አገባ እንዴ ሊሉ ይችላሉ መቼ ነው መታገባን ብለው ሊጠይቁ ይችላሉና አገባታል እንዴ ሊሉ ይችላሉ ወገና በጣም ልጅ ነህ ገና 20ዎቹ ላይ ያለ ልጅ ነው የምትበስለውና ነገር ግን 21 አመት በትዳር ኖርሃል አምስት ልጆች አሉ ትዳርክ ሙሉ በሙሉ በተመቻቸው ሁኔታ አልመጣ አንዱ ጉዳይ እንደው እናነሳው ብዙ የሚበጣበጡ ሰዎች አሉ ከኢኮኖሚ ጋር አያይዘን እሷን ጉዳይ እናነሳለን አድማጮች ምን ይያሉ ነው ያሉት ምንቴ ይያሉ ያሉት ነገር እንደው ሰብሰብ አርገ እንድትነግረኝ እፈልጋለሁኝ ከተወሰነ መልእክት በኋላ ስንመለስ ወደ አንተ እመጣለሁ መልካም ቆይታ ከርቅ ማድጋ የተወሰነ መልእክት ሰምተን እንመለሳለን ተመልሰን መጣን አጋርሽቶችን በሙሉ እናመሰግናለን በጣም በርካታ መልእክቶች አሉ በጣም ባጭሩ ምንቴ ወደ አንተ ልምጣ እሺ አመሰግናለሁ እንዳልከኝ በመጀመሪያ ቸሬ በጣም ነው እናመሰግነህ ተብለሃል በጣም እናመሰግናለን በጣም እድለኞች ነን ዛሬ አንተን ስለሰማን 24 አመት ሙሉ በጋብቻ በጣም የሚገርም ነው 21 አመት 24 አመት ነው ያሉት እናልባት 3 ተጨምረውልሃል በጣም የሚገርም ነው እስኪ ፕሮብሌሙንና ችግሩንና የፈታችሁበትን መንገድ ንገሩን ብለዋቸዋል ቸሪ ከሚስቴ ጋር ስጣላሽ ማግሊውን እንድታሳርቀኝ ፈልጋለሁ ወደፊት ተባካ አድራሻህን ንገረኝም ተብለሃል አይጣ እንዳትጣለ እዚሁ አይደስጋ እንዳትጣለ ተሞክሮህን ተጣላ መዛው ፈተው እሺ ቀጥል ጥሩ ተሞክሮን ስላካፈልከን በጣም ነው እናመሰግን በትዳር 12 አመት ሆኖኛል ግን መተው ባለመቻሌ ብዙ ችግሮችን አልፌያለሁ መተውን ነው ያስተማርከኝ ዛሬ መቻልን ሳይሆን መተውን አስተምረኛልና እጅግ በጣም አመሰግናለሁ ቸሬ ዛሬ ያነሳችሁት ያላችሁት ጉዳይ ችግሮችን ስለመተው ስለሆነ ችግሬን ትቼ ከዚህ በኋላ የተሳካ ትዳር እንደሚኖረኝ ተስፋ አረጋለሁ ብለውናል ስለ ትዳር ቆም ብዬ እንዳስብ ጊዜ ሰጥተኸኛል በትክክል ከዚህ በኋላ ጥሩ መረዳት እንደሚኖረኝ ተስፋ አደርጋለሁኝ እንዳልከም ዛሬ ጥሩ እንግዳ ነኝ ጋብስክልን እጅግ በጣም እናመሰግናለን ተብላችኋል በጣም በርካታ መልእክቶች ናቸው የመጡ ያሉት የሁሉንም አድማጮቻችን መልእክት እንትማርጋንችልም ግን እባክህ ለሁለት ተማሪዎች እድል እንድሰጥልኝ እንዳንረሳው አብዲው ለየረሳው የወጣ ያስወቀዘኝ ያለው አዘጋጅልኝ መጨረሻ ላይ የሁለት ተማሪዎች የሁለት አድማጮችን እድል እንሰጣለን ለሁለት አድማጮች የትምርትና አንድ የጥርስ ህክምና እድል እንሰጥ ነው የሚሆነው አንድ አድማጭ ችን ከዚህ በፊት የኔ ደንበኛ የነበረች አንድ የኔ ደንበኛ ባሏ እንግዲህ ከሷ ውጪ ሌላ ግንኙነት ፈጥሮ ነበርና ከአስታረቅናቸው በኋላ ምህረት አድርጋ የቀጠለች አንድ ደንበኛችን በስልክ በጄ መልእክት በጄ ስልክ ላይ መልእክት ልካልኝ ነበርና ከኔ በላይ ምስክር የለም እንዳልክ ከኔ በላይ ምስክር የለም እኔ ምስክር ነኝ ከምህረት በኋላ ያለውን ህይወቴን እጅግ ጣፋጭ ነው ጤነኛ ያደርጋል ብላናለችና አመሰግናለሁኝ ትክክል ነው እንደ የመጨረሻው ሐሳብ አብረን መጨመራቸው ነገሮች ካሉ እናንሳና ሁለት ነገሮችን እናንሳ አንደኛው እንደው እና አንተና ባለቤት ተጋጭታችሁ ታውቃላችሁ ከተጋጫችሁ እንዴት ነው የፈታችሁት አጠራ አድርገ በመልስልን 10 ደቂቃ ነው ያለንና ሁለተኛው ግን ከኢኮኖሚ ጋር አያይዘ የምታነሳቸው ሐሳቦች ካሉ አመሰግናለሁ ምንድነው ቀደም ያው ያነሳሁት ነገር ላይ ልጨምርና እንግዲህ ባልና ሚስት ሲጋቡ መጀመሪያ ሙሽሮችን አይተህ ከሆነ ገና የተጋቡት ጊዜ በፊት ዝም ብላ በመንደር ስታልፍ ማንንም ትኩረት የማይሰጣት ሴት ማንንም የማያያት ሴት ማለት አለፈች አላለፈች ጉዳይ የሰርጓ ጊዜ አጃቢዎቹ ሰዎች እሷን ለማይታለች ሙሽሯ የታለ ባሏ ተብሏት ነው ውበት ሰጥቷታል ማለት ነው ተፈላጊ እንድትሆን አድርግ ዳይመንዷ ነው የሷ ጌጥ ነው ማለት ነው ጌጥ ነው እነተ እሱም እንደዚህ የታለች ሚስት እስቲ ታለች ነው ሰው ሁሉ ለማየት የጓጓላት ሚስት እሱም እንደዛው ጊዜ የተጓጓበት ሚስቱ እሷም እንደዚሁ የተጓጓበት ባሏ ነው ዘውዷ ነው ክብሯ ነው
ዳይመንድ ነው ማን ነው ከኛ መካከለ አሁን ከሰነው ይሄንን አድማጮች ነው በያሉበት እንዲመለሱ እንፈልገው ዳይመንዱ በጣም ውድ ነገሩ ወደቀና ጭቃው ስለተባበት በቃ ራስ ጉዳይ ሄ ጭቃ ብሎ ነው የሚሄደው ወይንስ አይታሰብም እሱን እኮ ነው የሚለው እንደው የፈለገ ሽንት ቤት ውስጥ ቢገባበት ኤልሜት አርጎ ሽንት ቤት ይገባል እንጂ ዳይመንድ ነው ውድ ነገር ነው ለምንድን ነው ዳይመንዱ ጭቃው ስለተባበት ሽንት ቤት ሆነ ያስመጣው ራስ ወደ ነገር ብቻ ታሪክ ይሰራል ያፈራረሰዋል ለምን ካልከኝ ውድ ነገር ነው የገባበት ያንን ነገር እዛ ውስጥ ገብቶ ቢያወጣው ያንን ወይም ጭቃ ወይም ቆሻሻ አልሆነም ዳይመንድ ቆሻሻ ነካው እንጂ እሱ ደግሞ ይታጠባል ከታጠበ ዳይመንድ ዴፊኒትሊ አለቀ አሁን ችግሩ ሰው ሲወድቅ ጭቃ ውስጥ ጭቃ ሆኗል ብለን እናስባለን ሰው የሆነ ነገር ውስጥ ይሆን አጥያት እኮ ሰራ እንጂ አጥያት እኮ አልሆነም ሰውዬ ሰው ወሰለተ አለቀ ችግር ተፈጠረ የሆነ አንድ የተጣበቀበት አንድ በሽታ ላይ ወለ መጣ እንደ አንድ ይሄ ሰውነታችን ውስጥ እንደሚገባ ኮሶ ሰውነት ውስጥ የሆነ ነገር ሰውነት ጥገኛ በሽታ መጣበት ያ ማለት ሰውነቱ ነው ማለት አይደል አካሉ አይደል ነቅለን አጠበን ሰውየው እኛም ሆን ይችላል ዋው ሰትዩዋ ቢል ስለዚህ ሚስታችን ጌጣችን ነች ዳይመንዳችን ነች ውድ ነገራችን ነች ባላችንም በተመሳሳይ ነው ውድ ነገራችን ጌጣችን ነው ጌጣችን ወደቀ ቴንክ ዩ በቃ ወደቀ መንገለስ ወደቀ ዴን ቴንክ ዩ በጣም ደስ ይላል የራስ ጉዳይ ሄድሮም እንደወደቀ ነው አይባልም አጥበን አንስተን ጌጣችን አርገን መሄድ እንችላለን ጌጣችንን ስንጥል ሌሎች አጥበው ይነሱት ሲያነሱት ነገ ወይኔ እኔ ነበርኩ ቢሉ ሰዎች ወይኔ ጥየውኩ ነው ዛሬ አንስተን ምረት ማለት ይሄ ነው ምረት ማለት የሚያምረው ነገራችን ሲወድቅ ከጭቃው ለይተን ይኛ ማለት በጣም ደስ ይላል ተጋጭታችሁ ታቃላችሁ ከባለቤት ጋር ለምን አንጋጭም እንዴ እንትን እኮ ራሱ አብሮ የመኖር እኮ አንዱ እኮ ውበቱ እኮ ግጭት ነው የምንጋጭባቸው ነገሮች ምን እንደሆኑ ብዙ ጊዜ አናቃቸው ማለት የሆነ የሆነ ነገር ታራ ትንንሽ የነገር ያጋጨናል አለመደማመጥ ምናምን ይፈጠርና ከዛ ቆም ወይ አንዳችን ቆም ብለን አስበን ከዛን እንነሳለን ከዜሮ ማለት በቃ እንዳልተፈጠረ አድርገን ይቅርታ እየተዋቹ እየተውን ማለት ነው እየተውን እንጂ ባለፈው ሳምንት እንስቲ እናንሳው ካቆምንበት ተባብለን አናውቅም እኔ አሁን ተጣልተን እነቴን ነው ልማታ ቅድም ቡድን ቢጦፈ ሞቅ ያለ አይነት ንግግር ተነጋግረን ማታ ላይ በምን ነበር በየሰሳስው ይል ማመን ትቸው ሄዳለሁ አለቀ ወደፊት አላማዬ ስተቶች ሲሰሩ ከሷ ጋር ተጣልቼ መለያየት አይደል እሷም እንደዚህ ትዳር ውስጥ ያሉ ሰዎች አላማቸው ነገ መለያየት ካልሆነ ምን ያቆጣጥራቸዋል ምን ውዝፍ አስይዛቸዋል አላማቸው መለያየት ከሆነ ምንም ጊዜ መውሰድም አያስፈልግም መኖር ከሆነ ግን ለመኖር የሚጠቅመን መተው ፐርፌክት በጣም ደስ ይላል ኢኮኖሚን እናንሳው እንደው ሳናነሳው አለፈኝ ኢኮኖሚ ጉዳይ የገንዘብ ጉዳይ በገንዘብ ጉዳይ ያው ጥሩ ነው ያን ድሮ እኔ ላገባስል ይሄን ጥያቄን ሽማግሌዎች ጠይቀው ነበር ሚስተን ማኖር ትችላለህ ወይ ሲሉ ምን አይነት ማይረቡናቸው ብሏል ውስጤ እንዴት ይጠይቃሉ ዋናው ፍቅር ነው እንጂ አሁን እንዴት ይጠይቃል ምንት ይጎደላቸው ከ20 አመት በፊት እንደሱ ብያለሁ በኋላ ግን ሲገባኝ በጣም ተገቢና አስፈላጊ ጥያቄ ነው ምክንያቱም ለመኖር እውነት ነው ፍቅር ጥሩ ነው አብሮ ለመኖር መወሰን ጥሩ ነው ግን በምን ነው ኖሮ እኔ ቢሮዬ ሰዎች መተ ጠይቀውኝ ያቃሉ በጣም ነው የምንዋደደው ሁለታችንም ስራ የለንም መጋባት እንችላለን ነው ያለው ምን ልትበሉ ነው ያልኳቸው ምን ትበላላችሁ እርስ በርስ አትበላሉ መታሰብ አለበት አይምሯችን እኮ አታስቡበት አልተባለም አትጨነቁ እንጂ ማሰብ አለብን ምን ኖረው ስንኖር እኮ የሚያስፈልጉ ነገሮች አሉ ለነዛ ነገሮች ተገቢ የሆኑ ለኑሯችን የሚያስፈልጉ ነገሮች መኖር አለባቸው እንጂ ገንዘብ ምክንያት ሆነው መጋጨትም መለየትም የለባቸው ጀመር ገንዘብ ትዳር ውስጥ የምንገለገልበት ነገር እንጂ ትዳር ውስጥ ገንዘብ ዋና አይደለም የትዳር አጋራችን ከገንዘብ ስለሚበልጥ የትዳር አጋራችን ገንዘብን እና የትዳር አጋራችን አብሮ አይቀመጡ ምንም አልነበረህ እኔ ሳገባ ድንገራት እንዳልክየው እንግዲህ ማለት አሁን ይሄንን እኔ እንደዚህ ሆኛለሁና የኔ ተሞክሮ ለሰው ሁሉ ይሆናል ማለት አይደለም እኔ ድፍን 10 ብር ነው ኪሴ ነበረው ታምናል ያገባው ቀን ድፍን 10 ብር ነው ኪሴ ውስጥ ያለ ነገር ሁሉ ተመተው ማለት ትልቅ እምነት ነው ያለኝ ትልቅ ፍቅር ነው ያለኝ ግን ዋጋ አስከፍሎናል የዛን ጊዜ ትክክል አልነበረም ትክክል ባልነበረ ነገር ውስጥ በእግዚአብሔር እርዳታ በአንዳንድ ሰዎች ምክር አብሮ በመሆን በፋሚሊ አንዳንድ እገዛ መቆም ይችላል እንጂ ሰው ሁሉ በባዶ እየተያዘ ያን ዶሮ ቤት ክራይ እየከፈለ ይገባ ማለት ግን አይደለም እኔ ዛሬ እንደዚህ አሁን በእንደዚህ አይነት በተደራጀ ዕውቀት ላይ ብሆን
يزاني إن النجار على دفرهم نبر مالت إن أسفل لاقي هونو نجار شو أنا دل thank you أسفل لاقي هونو مسألة تاي هونو نجار وجن دينو أسفل جاي سو سو لمن النوم تجوا جام مسكفل thank you وتأم رسيلة سرزي عبرو بمسرات ما دقي تشالا هون غريت فكاي وتنوم بتنورونا سو وتشم بندز أنا من جنب متعت هلا باتشوا إن دوتش ريبت أنو ما مسجناو يمتشش عملكت إن دت تصل على الفلن فل قالوا على ما تشين سكون سكت على تلوتين برو يأرك ما عدناو وده بيروتش من تعت شلال لاتشو دمبلنت عمستي فوق عمسمت وعمستني من الجينياو سنعجل جلاتشو يأون الدس يالناو لما نعجل جلو عجل جلوث منهم عينت كفية عند أيكم مكياتهم عقد شوش كقول ناتشن هونو ماسفل لقون نجار هلو يا جزون سلخونا بيتم سلطة كرايولن ماسفل لقون نجار يا درقولن سلخونا إنيا من ناس كفلوك فيها إلهم سنعجل جلاتشو بنت عنو نديوم دمو سنعجل جلاتشو دمو يأون الدس يالناو بيتاتشن إن أنت فكرتشو متادسو بيت متسرع روبيت مرجوتش متادينو بيت كمن بلاي دمو سلامتشون ليتبك تلايو مرجوتش متادين بيت بيرونو كله باتشن نعجل جلاتشوالن دبلنس عمستنيا فوق عمسمتو عمستن جينيالن ما ناتشوم يا سنال بوناوي ما ناتشوم يا تداروست اتفتارو تشجروش كلو وده بيرواتشن متاتشو أما كاروتشن ما ماكر تشيل على لاتشو ما ناتشوم جيتشوش كلو إنيا مويه بهنا من قدر انفتح على لاتشوالن دبلنس عمستنيا فوق عمسمتو عمست نجينيالن عليهم بسلك مسمرو تشاتشين بزيروستين هاي عند سلاسا سوست لاي مدول تشيل على لاتشو نامسجنيالن شري ندو يمشي رشا ملك عند كل ديك علينا الدلست أستي أنا بس جناد له دالكي إنكدي هاجر ودادي هنا يوم زيكا نجيتش خاله هون ننتم عند بمجمع رئاستنا كسر تشارلو نجيو تولد يتشارل نجاري كبوال خاله يتشارل نجاري مكبوان تولد يحسبنو خلافي نتمي سبان سويش خونن كل أشن بتك أمت قلت بيتسب عندي مرابط إخيار باسك مدام مسافك دوسي هنا بهون عمر مك أيه يأونة تمر يتقابل تشاو مسرج باسك مدام عمر بيتاچن بنكانيو بتام كميل كمياس بود بلايك الله لمي هنا كمره هو شيء عند النار جو كالن أهون ميال لو شجر يقتل أنا ميهد كسي شجر ناس عمود أتوفى الجارلو تداري عندي سر رافى الجارلو على سو كالة ما توال لبته ما توال لبته كبيستو قامت أباك على لبته عند عند منور على لبته قلت أبونا لباجو النزين أراد نجاروش مسرة تاويهون النزين أراد نجاروش استنجدي يكرتها مالا مهرتها مالا عندكم كرتها نجارو كوجن عندكم نزين كرتها يكملو مالتنا عندكم كنديت لراسه كوني كرتها متارك بتعم راسه من متكمل مجرمنا النزين وانا نجاروش يراسه كنا تفكر بيتاچن سرايحون በጣም ነው ማመሰግነው ቸሬ በርካታ አርማጮች እንግዲህ ትልቅ ቁም ነገር ነው ወቀት እንዳገኛችሁ ተስፋ እናደርጋለን ማክሰኞ ከ7 ሰዓት እስከ 9 ሰዓት በሚኖረው ፕሮግራማችን ባለሙያዎቻችን እንግዲህ ማይ ማብራሪያ ሊሰጧችሁ ደግሞ እዚ ስቱዲዮስ ከ7 ሰዓት እስከ 9 ሰዓት ይጠብቃችኋል የፌስቡክ ገጻችን ኦኬ ለካ ተዘግቷል ሳሙኤል ተክለጻድቅ ግን አውሮፓና አሜሪካ ላሉት ወይም ከኢትዮጵያ ውጭ ላሉ ሰዎች በፌስቡክ ገጽ ደግሞ ይሄንን መልሶ ይጭናል ስለዚህ www.fanabc.com ያዳምጡ ላላችሁና ላመለጣችሁ በፌስቡክ ገጻችን እርቅማድ ኢአርኬ ኤምኢኤዲ ቲቪ ራዲዮ ሾው የፌስቡክ ገጻችን ላይክ በማድረግ መስማት የምትችሉ መሆኑን ለመግለጽ እንወዳለን ከኛ ጋር ስለነበራችሁና መሰግናለን መልእክታችን መጪው ትውልድ የተሻለ ነገር ይገባዋል ነው የተሻለ ትውልድ እንዲገባው ያ መጪው ትውልድ የተሻለ ነገር እንዲያገኝ ግን የኛ ትውልድ አንድ ነገር መስራት ይገባዋል ብለን እናስባለን ባሎች ሚስቶች ልጆች በእያላችሁ በቦታ እንግዲህ እንደተማርነው መኖር እንዳለብን ይቅርታና ምህረት እየተደራረግን አብረን እንኑር የሚል መልእክት እናስተላልፋለን ከኛ ጋር ስለነበራችሁና መሰግናለን ሰላም ሁኑ ሰላም ይብዛላችሁ ሰላም ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር